ይስጥልን ተመልካቾቻችን፣ በእያላችሁበት ሰላምታችን ይድረስ። ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ። ልክ በዚህ ሰዓት ሰዓቱን ጠብቆ ተጀምሯል። እንደተለመደው ቆይታችን እስከ 2 ሰዓት ተኩል ድረስ ይሆናል። በርከት ያሉ ጉዳዮችን ወደ እናንተ እናደርሳለን። በተመረጡ የሀገር ቤት ጉዳዮች ላይ ተጨማሪ ሀሳብ ማብራሪያዎችን የሚሰጡን እንግዶችን እዚህ ስቱዲዮአችን እንጋብዛለን። ከውጭ መረጃ ምንጭ የመረጥናቸው ዘገባዎች፣ የቢዝነስ ስፖርታዊ መረጃዎች፣ በዓለም አቀፍ መገናኛ ብዙሃን መነጋገሪያ የሆኑ ጉዳዮችን ጨምሮ በርካታ ጉዳዮችን ወደ እናንተ እያደረስን እንቆያለን። በቅድሚያ ግን ዋና ዋና ጉዳዮቻችንን እናስተዋውቃቸው። በተለምዶ የአፍሪካ አልባሳት የምንላቸው በኢትዮጵያ ገበያ ላይ በስፋት እየተመለከት ነው። አልባሳቱም በኢትዮጵያውያን ዘንድ ተመራጭ እየሆነ መጥቷል ይላል መረጃችን። በጉዳዩ ላይ ተጨማሪ ማብራሪያ እንጠይቅበታለን። በሌላኛው የተመረጠ የሀገር ቤት ጉዳይ ወደ ጋምቤላ ክልል እናቀናለን። በጋምቤላ ክልል በተያዘው ክረምት በትምህርት ማህበረሰቡ በኩል ከ1.5 ሚሊዮን በላይ የተለያዩ ጠቀሜታ ያላቸው ችግኞችን ለመትከል እቅድ ስለመያዙ የክልሉ ትምህርት ቢሮ ገልጿል። ጉዳዩን እንመለከታለን። ወደ ጎረቤት ኬንያ ስንወስዳቸው የኬንያው ፕሬዚዳንት ኡሁሩ ኬንያታ የዓለም ጤና ድርጅት የአፍሪካ ክልላዊ ዘመቻና የሎጂስቲክ ማዕከል ግንባታን አስጀምረዋል። ዛሬ በኢትዮጵያ የቀን ቀመር ሐምሌ 4 ነው። በዚህ ዕለት ወደ ኋላ መለስ እንልና በዕለቱን በታሪክ ጥንቅራችን በመቅደላ ጦርነት ወቅት በእንግሊዞች ከተወሰዱት ሁለት የአጼ ቴዎድሮስ ዘውዶች ውስጥ አንደኛው የብር ዘውድ ለንግሥተ ነገሥት ዘውዲቱ የተመለሰው በ1917 ልክ በዛሬዋ ዕለት ነበረ። የዕለቱን በታሪክ ጥንቅራችን በዚህ ላይ ያተኩራል። አሁን እንግዲህ ጤና ይስጥልኝ ኢትዮጵያችን የምንጀምረው በአጫጭር ዜናዎች ነው። ትግስቱ ጉቼ እዚህ ይገኛል። እንደምን አደርክ ትግስቱ? እንደምን አደራችሁ? እግዚአብሔር ይመስገን። መቀጠል ትችላለን። አመሰግናለሁ። ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያ ዝግጅት የሰዓቱ አጫጭር ዜናዎች እነሆ። እኔ ትግስቱ ጉቼ ነኝ። የአማራ ብሔራዊ ክልላዊ መንግስት መስተዳደር ምክር ቤት የ2014 በጀት ዓመት የክልሉን የልማትና መልካም አስተዳደር እቅድ አፈጻጸም መገምገም ጀመረ። በመድረኩ ዓላማ በበጀት ዓመቱ የተያዙ የልማት ግቦችና መሰረታዊ ተልዕኮችን በመገምገም ጥንካሬና ጉድለቶችም ለመለየት ያለመ መሆኑን ርዕሰ መስተዳደሩ ዶክተር ይልቃል ከፋለ ገልጿል። ርዕሰ መስተዳደሩ ለ2015 በጀት ዓመት ከመልካም ልምዶች የምንማርበት ጥንካሬዎችን የምናስቀጥልበትና ጉድለቶቻችን አርመን የህዝባችን የልማትና የመልካም አስተዳደር ጥያቄዎችን መፍታት የምንችልበት ነው ብለዋል። የ2014 በጀት ዓመት እቅድ አፈጻጸም በኢኮኖሚ ማህበራዊ እንዲሁም በአስተዳደር ክላስተሮች በዝርዝር ቀርቦ ጥልቅ ግምገማ መካሄዱን የክልሉ ኮሚኒኬሽን ቢሮ መረጃ ያመላክታል። የኢትዮጵያ ተምሳሌት የሆነው የመቅዶኒያ አረጋውያንና የአእምሮ ህሙማን መረጃ ማዕከልን ለማጠናከር ሁሉም የራሱን ድርሻ ሊወጣ በሚችልበት አቅም እንድንንቀሳቀስ ጥሪ ቀረበ። ከ7000 ያላነሱ ዜጎች ሰብአዊ ድጋፍ በሚያገኙበት ተቋም የኢድ አል አድሃ አረፋ በዓልን ምክንያት በማድረግ ወይዘሮ ዛህራ መሐመድ ማይድ አጋርተዋል። እንደ መቄዶንያ ያሉ ሰብአዊነትን ማዕከል ያደረጉ የበጎ አድራጎት ስራ የሚሰሩ ተቋማትን ኢትዮጵያ እጅጉን የምትፈልግበት ወቅት ስለመሆኑም ነው በማዕድ ማጋረቱ ወቅት የተገለጸው። የኢድ አል አድሃ በዓልን ምክንያት በማድረግ በመቄዶንያ አረጋውያንና የአእምሮ ህሙማን መረጃ ማዕከል በተደረገው ማዕድ ማጋራት ይህንን የኢትዮጵያን ተምሳሌትነትን በጠንካራ መሰረት ለማቆም ሁሉም ሊደጋገፍ ይገባልም ተብሏል። የሽብር ቡድኖችና ጽንፈኞች በንጹሃን ላይ የሚፈጽሙትን ጥቃት በዘላቂነት ለመከላከል መንግስት በተቋማት ግንባታ ላይ ትኩረት አድርጎ ሊሰራ እንደሚገባ የሕዝብ ተወካዮች ምክር ቤት ዋና የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ አስታወቁ። ኢትዮጵያ ሁሉን አቀፍ የሆነ የግራጫ ጦርነት ውስጥ መሆኗን ተገንዝበው ለሀገራዊ ድል በጋራ መቆም ብቸኛው አማራጭ መሆኑንም ተናግረዋል። አቶ ተስፋዬ በልጅጌ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ በምዕራብ ወለጋ በሰው ልጆች ላይ ሊፈጸም የማይገባው አስነዋሪ ጭፍጨፋ በንጹሃን ዜጎች ላይ መፈጸሙ ልብ ሰባሪ መሆኑንም ተናግረዋል። ዋነኛው የችግሩ ምንጮች አብሮነት እንዲንሸረሸርና ኢትዮጵያ እንድትኳሰስ ታስቦ ለዘመናት ሲሸረብ የቆየ የፖለቲካ ሴራ ነው ብለዋል። በተለይ የጸጥታ መዋቅሩን በሐሰት ፕሮፓጋንዳ ለመከፋፈልና ኢትዮጵያን ለማዳከም በርካታ ስራዎች ቢሰሩም የጸጥታ ኃይሉ ከኢትዮጵያዊነቱ ዝንፍ አልል ማለቱንም ተናግረዋል። ይህም ከሀገራዊ ለውጡ ማግስት ጀምሮ ኢትዮጵያን የሚመስልና
የሚመጥን የጸጥታ አካል መገንባት አስቦ የተተገበረው ሪፎርም ስኬታማ መሆኑን የሚያሳይ ነው ብለዋል። ኢትዮጵያን በሀገር ድል ለጋራ መቆም ብቸኛው አማራጭ መሆኑን ተገንዝበው እጅ ለእጅ በመያያዝ የዳገቱን ጉዞ በስኬት እንዲወጡም ጥሪ አቅርበዋል። የኬንያ ፕሬዝዳንት ኡሁሩ ኬንያታ ቅዳሜ ዕለት የዓለም ጤና ድርጅት የአፍሪካ ክልላዊ ኦፕሬሽንና የሎጂስቲክስ ማዕከል ግንባታውን አስጀመሩ። ኬንያ በምስራቅ አፍሪካ ድንገተኛ አደጋ ያለባቸውን ሀገራት ለመደገፍ የሎጂስቲክስ ማዕከልን እንዲያስተናግዱ ከተመረጡ 3 የአፍሪካ ሀገራት አንዱ እንደሆነች ተገልጿል። የማዕከሉ ስራ መጀመሩን ለማመቻቸት የኬንያ መንግስት 5 ሚሊዮን ዶላር ድጋፍ አድርጓል። ሰነጋልና ናይጄሪያ የዓለም ጤና ድርጅት ማዕከሉን እንዲያስተናግዱ የተመረጡ ሌሎች 2 የአፍሪካ ሀገራት ሲሆኑ እነዚህም በምስራቅ አፍሪካ የሚያጋጥሙ የህክምና ቀውሶችን የማቋቋም አቅም ያላቸው የድንገተኛ ህክምና ስልጠና የልዕከት ማዕከል እንደሚሆኑም ተገልጿል። ከኢትዮጵያ ቴሌቪዥን ጤና ስትልን ኢትዮጵያ አጫጭር መረጃዎቹ የስካውኑ ነበሩ። እኔ ተግስቶ ብቻ ነኝ። መረጃዎቹ የስካውኑ ነበሩ። እናመሰግናለን። መልካም ቆይታ። አባዬ ስንት አመትህ ነው? 50 ሊሞላኝ ነው። 50 አመት ብዙ ነህ። እኔ አንተ ላይ ደርሳለሁ? ከኔም በላይ ታልፋለህ። አንተ ያኔ ትኖራለህ? እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል። መድን ማን ነው? የንብረቶቻችን ጠባቂ ነው። አሁን ግባ እንዳይረፍድብህ። በኋላ ስለመድን በሰፊው ነግራለሁ። ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ አመታት ለሀገርም ለወገንም ዋስትና ሆነናል። አመታት ሲያልፉ ሀገር በስራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። በፍኖ ተገቢ ከተማችን እድገት ግዲላታልና ገቢ ገቢ። ለአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ግብር ከፋዮች በሙሉ እንኳን ለ2014 የግብር ዘመን የግብር ማሳወቂያ ጊዜ አደረሳችሁ። በገቢ ግብር አዋጅ 979/2008 አንቀጽ 83 እና አንቀጽ 84 መሰረት የ2014 የግብር ዘመን የግብር ማሳወቂያ ጊዜ የግብር ከፋዮችን ደረጃ መሰረት አድርጎ ከሐምሌ 1 ቀን 2014 ዓ.ም ጀምሮ እስከ ጥቅምት 30 ቀን 2015 ዓ.ም መሆኑ ይታወቃል። ስለሆነ ግብር ከፋዮች ባላችሁ የግብር ከፋይ ደረጃ የደረጃ ሀሌታ ግብር ከፋዮች ከሐምሌ 1 ቀን 2014 ዓ.ም እስከ ጥቅምት 30 ቀን 2015 ዓ.ም የደረጃ ለግብር ከፋዮች ከሐምሌ 1 ቀን 2014 ዓ.ም እስከ ጳጉሜ 5 ቀን 2014 ዓ.ም የደረጃ ሐመሩሃ ግብር ከፋዮች ከሐምሌ 1 ቀን 2014 ዓ.ም እስከ ሐምሌ 30 ቀን 2014 ዓ.ም በግብር ከፋይነት በተመዘገባችሁባቸው ቅርንጫፍ ጽሕፈት ቤቶች በመገኘት የግብር ግዴታችሁን እንድትወጡ በታላቅ አክብሮት እያሳሰብን በማሳወቂያዎቹ የመጨረሻ ቀናት የሚኖረውን ጫና ለማስቀረት ቀድመው ለሚመጡ ግብር ከፋዮቻችን የምስጋናና የተለየ ዕውቅና ለመስጠት መዘጋጀታችንን ስንገልጽ ከፍ ያለ ደስታ እየተሰማን ነው። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ። ገቢ ገቢ። የፈጣሪው ውዴታ ፈልጎ የሚሰጥ አጅሩ ከፍ ያለ ነው። ቀኛችን የሰጠችውን ግራችን ሳታይ ከሐቃችን ብቻ ለመልካም እያደረግን ባላችንን ለማክበር ተሰባስበን በፍቅር ልባችን እየሰፋ ቀልባችን በስክነት እያረፈ በአንድነት እየተቋደሰን በመተሳሰብ በመደጋገፍ በሳቅ በጨዋታ የምናሳልፈው ያማረ በዓል ይሁንልን። ኢድ ሙባረክ። ኮፕ ባንክ አልሁዳ እውነተኛ አጋሮ። ማረፊያ ልዩ የሬዲዮ ሲትኮም ድራማ በአሽዋ ለመልቲሚዲያ ፕሮዳክሽን ተዘጋጅቶ በኤፍኤም አዲስ 97.1 ላይ የሚቀርብ ማረፊያ። ደራሲ የኋላሸት ግርማና አቤል ሰለሞን።
አዘጋጅ ይታገሱ ገስ ተጫኒ ተዋንያን አበበ ተምተም አሸናፊ ማህሌት ገሊላ ረሶም አቤል ሰለሞን ሜሪ መላኩ የዋላሸት ግርማና ሌሎች ማራፊያ ከውጥረት ከጭንቀትና ከተመሰቃቀለ ሐሳብ የሚያሳርፍ ለጆሮ የሚመጥን ልዩ የሬዲዮ ሲትኮም ድራማ ማስተካከያ ያደርጋሉ ክላስ ካይን ፓርኳ ምጮሃል እንጂ ሻት ወላ አቶኛ ማረፊያ ዘወትር ቅዳሜ ረፋድ 5:30 እንዲሁም በድጋሚ ሰኞ ምሽት 1:30 በኤፍኤም አዲስ 97.1 ላይ ይቀርባል። ማረፊያው ነው መንገድ የሚያመጣው ማረፊያ። ተመልሰናል ተመልካቾቻችን፣ አሁንም ጤና ይስጥልኝ ኢትዮጵያ። እንደቀጠለ ነው። በማህበራዊ ሚዲያዎች ምን ምን ጉዳዮችን በፊት ገጾቻቸው ይዘወጡ የሚሉ መረጃዎችን ይዘንላችሁ ምን ቀርብበት ሰዓት ላይ ተገኝተናል። እንግዲህ ምን ምን መረጃዎች አሉ? አዎ እንግዲህ በጣም በርካታ ሐሳቦች ናቸው የሚለዋወጡበት። በተለይ ይሄ ማህበራዊ ሚዲያው የዓለም አቀፍ መገናኛ ብዙሃን ትልልቅ ገጾችም እንዲሁም ደግሞ የተለያዩ መገናኛ ብዙሃንም የተለያዩ በተለይ አሁን ዘመኑ የወለዳቸውን ቴክኖሎጂዎች በመጠቀም በፌስቡክ፣ በትዊተር፣ በዩቲዩብ እንዲሁም ደግሞ በተለያዩ መንገዶች መረጃዎችን የማሰራጨት ነገሩ ፈጣን እየሆነ መጥቷል። ለመረጃዎች እንግዲህ ህብረተሰቡም ቢሆን በእጅ ስልኩም በጣም ቅርብ የሆኑ መረጃዎችን የመከታተል አጋጣሚው ሰፋ እያለ መጥቷል። የአሜሪካ የቻይናና የሩሲያን ጉዳይ በተመለከተ እንዲወጣ ዘገባ ነበረ። እንግዲህ አሁን ዓለም መልቲፖላር ወደሚባልበት ወይም ደግሞ በጣም በርካታ የሚባሉ ተዋናዮች ልዘዝ የሚሉባት እየሆነች መጣለች። አሜሪካ፣ ቻይና እና ሩሲያ ደግሞ እንግዲህ ሀያላን ከሚባሉ በተለይ ደግሞ በዓለም አጠቃላይ ጂኦፖለቲካ ውስጥ ደግሞ ተጽዕኖ ፈጣሪ ከሚባሉ ሀገራት መካከል ናቸው። አሜሪካ እንግዲህ የቻይና እና ሩሲያ ወዳጅነት እንዳሳሰባት መግለጿን የተመለከተ ዘገባ ወጥቶ ነበረ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከቻይና አቻቸው ዋንጊ ጋር መክረው ነበረ። በዚህ በመከሩበት ጊዜ ደግሞ ቻይና ከሩሲያ ጋር ያላት ወዳጅነት እንዳሳሰባቸው ገልጸው ነበረ። እንግዲህ የጠላውትን ጥሎ አይነት ጥያቄዎችም ይመስላሉ በአንድ በኩል። እንግዲህ በሌላ በኩል ደግሞ ቻይናና አሜሪካም ራሱ የኢኮኖሚ ሰፊ ሰጥ አገባ ውስጥ ገብተው እንደነበረ የሚታወቅ ጉዳይ ነው። ይሄ መካረርም አሁን ድረስ በተለያዩ መልኮችም የሚገለጽ እንደሆነም እየተነገረ ነው የሚገኘው። ሚኒስትሮቹ እንግዲህ በኢንዶኔዥያ የቡድን 20 አባል ሀገራት ስብሰባ ሲጠናቀቅ ተገናኝተው መወያየታቸው ነው የተገለጸው። የአሜሪካ ደግሞ የኢኮኖሚ ማዕቀቦችን እንድታነሳም የቻይናው የውጭ ጉዳይ ሚኒስትር በአንጻሩ ጥያቄያቸውን አቅርበዋል። በሌላ በኩል ደግሞ አሜሪካ ቻይና ከታይዋን ጋር ያላትን ግንኙነት በተመለከተም ጣልቃ ትገባለች በሚል በቻይና በኩል የሚቀርቡ ወቀሳዎች አሉ። ዞሮ ዞሮ የእኛን ወዳጅነት ማንም አካል ሊወስነውና ጣልቃ ሊገባበት አይገባም የሚሉ ምላሾችን እንደሰጡ የተለያዩ መገናኛ ብዙሃን የዘገቡት ጉዳይ ነው። እንግዲህ ምናልባት ለመነሻ ያክል እነዚህን ጉዳዮች ካነሳን ጊዜ እንዳንወስድም በዓለም አቀፍ መገናኛ ብዙሃን በተነባቢ ድረገጾችና ማህበራዊ ትስስር መረቦች ላይ በአብዛኛው መነጋገሪያ የሆኑ በእጅጉም ቀልብ የሳቡ ጉዳዮች የትኞቹ ናቸው የሚለውን ጉዳይ ቅዳሜና እሁድን አካተው ማለት ነው መረጥ መረጥ አድርጎ መረጃዎችን ሊያቀርብልን የድረገጽ አርታያችን የዕለቱ አቅራቢ ዮናስ በድሉ እዚህ ስቱዲዮ ተገኝቷል። ጤና ስትልም ብለናል ዮናስ። ሰላም፣ እንዴት አደራችሁ? እናመሰግናለን። መልካም። እንግዲህ ከሀገር ውስጥ ጉዳይና ዓለም አቀፍ ጉዳይም ከሆነ የመጀመሪያው ልነሳና እንግዲህ እንደምታውቁት ባለ ከትናንት ወዲያ ቅዳሜ የተከበረውን የኢድ አል አድሃ በዓል በዓለም አቀፍ ሚዲያውም እንዲሁም በሀገራችን ሚዲያዎችም ከፍተኛ ትኩረት ሲያገኘና ሲሰራጭ የነበረ ዋናው ጉዳይ ነው። እንግዲህ በዓሉ እንደምታውቁት በዓለም ላይ በቢሊየን የሚቆጠሩ ሰዎች የሚከተሉት በመሆኑ እንግዲህ ትኩረት ያገኘ ጉዳይ ነው። በሀገራችንም በርካታ የሀገራችን ክፍሎች ውስጥ በደማቅ ሁኔታ ተከብሯል ይሄ በዓል እና በተለይ ምንድን ነው እሱ ይሄን በዓል ለየት የሚያደርገው ብለን ስንል እንግዲህ በእምነቱ ተከታዮች ዘንድ እንደሚነገረው ይሄ በዓል ብዙውን ጊዜ የመስዋዕትነት የመታዘዝና የመስጠት እንደሆነ ይገለጻል እና ይህንኑ ታሳቢ በማድረግ ነው እንግዲህ በመላው የሀገራችን ክፍል ያሉ የሃይማኖቱ ተከታዮች በደማቅ ነው በዓሉን ያሳለፉት
መነጋገሪያ ከነበሩ አንዱ ጉዳይ ነው። በዓለም አቀፍም እንግዲህ እንደምታውቁት ብዙ ጊዜ ይሄ በዓል የሚከበረው በተቀደሰች ቦታ ተብሎ የሚነገርላት በመካ ነው እና በመካ ከተለያዩ የዓለም ሀገራት የተወጣጡ በአንድ ሚሊዮን በላይ የእምነቱ ተከታዮች ስፍራው ላይ ተገኝተው ያከበሩበት ደግሞ ለየት የሚያደርገው በተለይ ከኮሮና ቫይረስ በኋላ በሚሊዮን የሚቆጠሩ ሰዎች በስፍራው ተገኝተው ያከበሩበት አንዱ መሆኑም የተገለጸ ነው። እንግዲህ ይሄ በዓል መጀመሪያ እንደገለጽኩት የመታዘዝና የመስዋዕትነት ነው ይባላልና በተለይ ነብዩ ኢብራሂም ለፈጣሪው የታዘዘበትና ልጁን እስማኤልን ለፈጣሪው እንዲያቀርብ በታዘዘው መሰረት ሲያቀርብ እግዚአብሔርም ደግሞ ወይም ፈጣሪ አላህ የነብዩን ኢብራሂምን መታዘዝ አውቆ በዛ ምትክ ሙክት አስቀምጦለት የሰው ልጅ ሁሉ የታዘዘውን ሲያደርግ ይደረግለታል የሚለውን ለማሳወቅም ጭምር እንደሆነ ይገለጻልና ይሄ በደማቅ ሁኔታ የተከበረን በዓል በመሆኑ ትኩረት ያገኘ በመሆኑ ወደዚህ አምጥቼዋለሁ። በመላ ሀገሪቱም በድምቀት የተከበረ በዓል ነው። ለመላው እስልምና እምነት ተከታዮች እንግዲህ በዓሉ ባለፈበት ማግስት ሰኞ ላይ ብንገኝም እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። በዓሉን መልካም እንደነበር ተስፋ እናደርጋለን። ይህን ማለት እውነት ነው፣ የሁላችንም መልእክት ነው። ይህ እንግዲህ ዋነኛው የመጀመሪያው ጉዳይ ነው። ሲቀጥል ደግሞ የምንመለከተው በተለይ ከሰሞኑ ከቅዳሜና እሁድ እለት በማህበራዊ ሚዲያ ላይ ሲሰራጭ የነበረው አንደኛው ጉዳይ በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ አንድ ተማሪ በአካል ጉዳተኝነቱ ምክንያት ሲማር ከነበረበት ትምህርት እንዲወጣ ተደረገ በሚል በማህበራዊ ሚዲያ ላይ ሲሰራጭ የነበረ ዋነኛ ትኩረት ያገኘ ብዙዎቹ ሲቀባበሉት የነበረ ነው። እንግዲህ ይሄ ልጅ ቢንያም ኢሳያስ ይባላል ስሙ እንደተገለጸው። ላለፉት 4 ዓመታትም በኮሌጁ የሜዲሲን ወይንም ደግሞ የሕክምና ትምህርትን ሲከታተል እንደነበረ ነው የተገለጸው በማህበራዊ ሚዲያው ላይ ማለት ነው። እንግዲህ 4 ዓመት ከተማረ በኋላ በ5ኛው ዓመት ላይ ግን ለዚህ ትምህርት ብቁ አይደለም በሚል ዩኒቨርሲቲው አባሮታል የሚል ነው በማህበራዊ ሚዲያው ላይ ሲሰራጭ የነበረው። ልጁም ለተለያዩ ሚዲያዎችም ሀሳቡን ሰጥቷል። የአካል ጉዳተኝነቱ ደግሞ አንድ እጁ ላይ ባለው ችግር ነው እንደተገለጸው እና የብዙዎቹ ጥያቄ ግን 4 ዓመት ለምን ተጠበቀ እና እያንዳንዱ እንግዲህ ካሪኩለም የራሱ የሆነ መስፈርት አሉት። በተለይ ደግሞ የጤና ሲሆን የአእምሮም የአካል ብቃትም መታሰብ አለበት መታየት አለበት የሚል ሀሳብ ነው ሲያንሸራሽሩ የነበሩት ብዙዎቹ እና ይህንን 4 ዓመት የባከነበትን 4 ዓመት እንዴት ነው የሚያካክሰው እና በዚህ ሁኔታ ላይ እንዴት እንደዚህ ይደረጋል ሲሉ ነው ብዙዎቹ ሀሳባቸውን ሲያንሸራሽሩ የነበሩት። እንግዲህ በትምህርት ጊዜው ላይም ደግሞ ጥሩ ነጥብ እንዳለውም ተገልጿል። እንዲሁም በማህበራዊ ሚዲያ ላይ ሲገለጽ ያየሁት ነጥብ 3.8 እንደሆነ ነው የሚገልጸው እና ከዚህ ሁኔታ ላይ እንዴት አንድ ተማሪ በዚህ ሁሉ ሂደት ውስጥ አልፎ ወደኋላ ይመለሳል የሚሉ ሀሳባቸውን የሰጡ አሉ። ለዚህም እንግዲህ እኛ ጥያቄ ያቀርብናል ለዩኒቨርሲቲው፣ እንዴት ሆነ? እውነት ሆኖ ከሆነ እንዴት ሆነ? በምን ምክንያት ነው ስንል ጠይቀናል። በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ቺፍ ኤክስኪዩቲቭ ዳይሬክተር የሆኑትን ዶክተር አንዱዓለም ደነቀ ናቸው መልሶ የሰጡን። መልሳቸውን እናዳምጥና እንመለሳለን። በእኛ ኮሌጅ ውስጥ 7 የጤና መስክ አንደር ግራጁዌት ወይም የቅድመ ምረቃ ትምህርቶች አሉ። ሜዲሲን አለ፣ ነርሲንግ አለ፣ ሚድዋይፍሪ አለ፣ አንስቴዚ አለ፣ ፋርማሲ አለ፣ የሕክምና ላቦራቶሪ ሳይንስ አለ፣ የሕክምና ራዲዮሎጂ ቴክኖሎጂ የሚባሉ አሉ። ከእነዚህ ውስጥ 4ቱን ማለትም ሜዲሲን፣ ነርሲንግ፣ ሚድዋይፍሪ፣
አንስቴዥያ ይህን ነገር ዲማንድ ያደርጋሉ፣ ቅድም ያልኩህን ነገሮች። ስለዚህ ኮሌጁ የወሰነው ምንድን ነው? ይሄ ልጅ በሌሎቹ በሶስቱ በፋርማሲ፣ በህክምና ላቦራቶሪ ሳይንስ፣ በህክምና ራዲዮሎጂ ቴክኖሎጂ ከሶስቱ ውስጥ በመረጠው እንዲማር ኮሌጁ አስፈላጊውን ሁሉ ያደርጋል፣ ድጋፍ ያደርጋል። ያንን ሲማር ደግሞ የተማራቸውን ኮርሶች ሁሉ እንዲያዙለት ያደርጋል የሚል ደብዳቤ ለእሱም በእጁ ሰጥተነዋል፣ ለሌሎቹም አካላት ሰጥተናል እንጂ ኮምፕሊትሊ ከትምህርት ቤቱ ይውጣ የሚል ነገር የለም። እንደሰማነው ነው እንግዲህ እሳቸው እንደሰጡት ማብራሪያ፣ መጀመሪያ ይሄ ልጅ ወደ ዩኒቨርሲቲው ሲመጣ የመጀመሪያ አመት ላይ ኮመን ኮርስ ሁሉም ተማሪዎች የሚማሩትን አይነት ተምሮ እንደነበረ፣ ሌላው ደግሞ የኮሌጁ ላይ ችግር የሆነ ብሎ የገለጹት ኮሌጁ እስከ ባለፉት ሁለት አመት ውጪ ባለው ጊዜ ከ2012 በፊት ባለው ጊዜ ኮሌጁ ተማሪዎቹን በራሱ መስፈርት መርጦ መውሰድ አይችልም ነበረ። ትምህርት ሚኒስቴር ነው የሚመድበው። ይሄ መደረግ የጀመረው ባለፉት ሁለት አመታት ነው። ተማሪዎችን በዚህ ዘርፍ ይሄኛው ምናምን ብሎ መምረጥ የሚችለው የነበረው እና ለምን በጊዜ አላሳወቁትም የሚለው ጉዳይ ነው። አራት አመት ወደ አምስተኛ አመት ከሆነ እንግዲህ አምስት አመታት ያክል በዚህ ትምህርት ክፍል ውስጥ እየተማረ ጊዜውንም ጉልበቱንም ሁሉን ነገሩንም እዚህ ላይ ሲያወጣ ለምን በጊዜ አላሳወቁትም የሚለው ጥያቄ ነው፣ የብዙዎች ጥያቄ ነው። እንግዲህ ለዚህ እኛም እንደዚህ ብለን ጠይቀን ነበር። እሳቸው ለዚህ ጥያቄ የሰጡት መልስ አንደኛ ኮሌጁ የእያንዳንዱን ተማሪ ሬጅስተር ከተደረጉ በኋላ ትምህርታቸውን እንዲከታተሉ ከማድረግ ውጪ እንደዚህ አይነት ክትትል እንዳልነበረ ነው የገለጹት። በአጠቃላይ መጀመሪያ ይሄንን አግባብነት የሌለው ምላሽ ነው እንግዲህ አሁን ላይ የሰማን ያለ ነው። ይሄ ልጅ እድሜውን ጊዜውን እውቀቱን በአንድ ዩኒቨርሲቲ ተቋም ላይ ቆይቷልና ማለት በጣም ከባድ የሚሆን ጉዳይ ነው። አሁን እንግዲህ ከውጭ ሆነን ስንመለከተው እኛ እንደዚህ ነው የምንለው። እሳቸው እንደነገሩን ማብራሪያ ይሰጣል በዚህ ጉዳይ ላይ ብለውናል። ሰፊ ማብራሪያ ለሚዲያዎች ይሰጣል፣ ጉዳዩንም ይዘን ነበረ ቀደም ብሎ በመውጣቱ ነው እንጂ ብለውናል። ማብራሪያ ይሰጥበታል። በተለይ ግን እነዚህ መስፈርት የሚባሉቱ ልጁ የመረጠው ተማሪ ቢኒያም እጩ ዶክተር ቢኒያም ኢሳያስ እየተባለ የሚገለጸው እና እሱ የመረጠውና ነገር ግን እሱ ሊያደርግ የሚችላቸው በህግ ብለው ነው የገለጹሳቸው። በኢትዮጵያ ህግም በዓለም አቀፍ ህግም የሜዲሲን ወይም ደግሞ እሱ የመረጠው ቀጥታ ከታካሚዎች ወይም ከህሙማን ጋር የሚገናኘውን ህክምና ለመስጠት እሱ ባለበት ደረጃ እንደማይችል ማብራሪያ ተሰጥቶት እንደውም እሳቸው እንዳሉት ወርክሾፕ ሁላ ብለዋል። እንግዲህ ወርክሾፕ ተዘጋጅቶ ማብራሪያ ተሰጥቶት በማህበራዊ ሚዲያው እንደሚገለጸው ደግሞ ከዩኒቨርሲቲው ወይም ከኮሌጁ ይባረር ይውጣ ሳይሆን ሌላ አይነት የሚተኩ ሶስት አይነት እሳቸው እንደገለጹት አራቱ እንግዲህ እንደሱ አይነት የአካል ጉዳት ያለበት ሰው እንደማይችል ህጉ እንደሚከለክል፣ ሶስቱ ግን ፋርማሲ እና ሌላውን ጨምሮ ማለት ነው ላብራቶሪን ጨምሮ ሶስቱ ላይ እንደሚችልና ከነዚህ ሶስቱ በመረጠው መማር እንዲችል ደብዳቤም እንደተሰጠው ለሚመለከተው አካልም እንደተሰጠው እና በዛ ላይ ግን መግባባት ላይ እንዳልተደረሰ ይህንን ጉዳይ የሚያጣራ ኮሚቴ ተቋቁሞ ስራ እየሰራ ነው ሲሉ ነው ያብራሩት። እንግዲህ ከዚህ አሁን ካለን ጊዜ አንጻር ይህን ሁሉ ማብራራት አንችልም። እንደተገለጸውም በጉዳዩ ላይ ማብራሪያ ይሰጣል ኮሌጁ ስለተባለ ሚዲያዎች በዚህ ላይ የኮሌጁንም የልጁንም እውነታ ሰምተው እንግዲህ የማቻቻል ወይንም ደግሞ እውነታውን የማውጣት ስራ እንዲሰሩ ስንል ነው መልእክታችን የምናስተላልፈው። እንግዲህ ይሄኛው በጣም ብዙዎች ዘንድ መነጋገሪያ ስለነበረ ነው። በቀጣይ የምንመለከተው ደግሞ እዚህ አውሮፕላን ይታያቸዋል። ይህ አውሮፕላን እንግዲህ በማህበራዊ ሚዲያ ላይ ብዙዎቹ ሲጋሩት የነበረው የጭነት አውሮፕላን መሆኑ የተገለጸው እና ድንገት
በረራውን ጨርሶ እያረፈ በነበረበት ጊዜ ሌላ የመንደርደሪያ ጊዜውን ያልጨረሰ አውሮፕላን አጋጥሞት ወዲያውኑ መሬቱን ነክቶ ወደ ሰማይ የተምዘገዘገበት አጋጣሚ የኢትዮጵያ አብራሪዎችን ብቃት የታየበት ነው ሲሉ በማባራይ ሚዲያ ላይ ሲቀባበሉት የነበረ ጉዳይ በመሆኑ ነው እንግዲህ ወለዚያ መጣውት። ይሄ እንደምታውቁት አብራሪዎቻችን የሚታሙ አይደሉም። ከዚህ በፊት እንኳን የማክስ ኤር ማክስ 8 ነው የሚባለው እንደሱ አይነት አውሮፕላን ተከስክሶ ብዙ ሰዎችን የብዙ ሰዎች ህይወት መጥፋቱ ይታወቃልና ያኔ እንደውም ቦይንግ ኢትዮጵያን ከሶ ነበር ያብራሪው ድክመት ነውናም በሚል ግን ኢትዮጵያ በተደረገው ማጣሪያ አሁን ማሸነፏም ይታወሳል። እና ይሄ ነገር ያንኑ ያመሳክራል ለዛ መስክር ነው ሲሉ ብዙዎቹ የተጋሩትና ያብራሪዎቻችንን ብቃት ያደነቁበት ነው። ከዚህ በተቃራኒ ግን አንድ ትችት የቀረበበትም የዚሁ አካል አለ። እሱም ደግሞ የአየር ተቆጣጣሪው ነው። ምድር ላይ ያለውን ወይንም ደግሞ ያልተነሳውን እንዴት በጊዜ ያላነሳም ሲሉ ስራውን በአግባቡ አልሰራም ሲሉ ትችታቸውን ያቀረቡበትና አብራሪውን ያደነቁበት ነው። በመጨረሻም እስቲ አንድ ምስል እንመልከትና ከዚህ ምን ተረዳን እንላለን። ያዝናናልም ያስተምራልም ብዬ ነው ወደዚህ ያመጣሁት። የስፔኑ የኮርማዎች ትግል ነው የሚባለው፣ ከኮርማ ጋር የሚደረግ ትግል። አሁን ደግሞ ለየት ባለ መልኩ መምጣቱን የሚያሳይ ምስል ነው። እንግዲህ ከዚህ ምን ታዘባችሁ እስቲ እናንተ? የቀበጡ ለት ሞት አይገኝ አንዱ እሱ ነው። እኔ ግን የተረዳሁት እነዚህ ሰዎች አራት ናቸው። አንዱ አንዱን ካልደገፈ ሌላኛው በዚህ ወሬ በዚህ ኮርማ መወጋቱ ነው። እና ይሄ የቡድን ስራ አንዱ ሌላኛውን መከታተል እና መከታ መሆን የሚለውን ነገር ነው የምንመለከተው። ምክንያቱም ለምሳሌ አንዱ ሳት ብሎት እዚህ ጋር ያለው ሳት ብሎት ባያነሳለስ ኖሮ ያኛው በሬ ሄዶ ይወገዋል። እና በየሁሉም የህይወት ዘርፋችን እንግዲህ መተጋገዝ ትልቅ መናበብ ነው። አንዱ ሌላኛውን ማየት በጣም ተገቢ ነው የሚለውን መልእክት ለማስተላለፍ ነው። መረጃዎች እነዚህ ናቸው። ዮናስ እናመሰግናለን። መልካም ቀን። እሺ ተመለስን ተመልካቾቻችን፣ አሁንም ጤና ይስጥልኝ። ኢትዮጵያ እንደቀጠለ ነው። እንግዲህ እለቱን ታሪክን ወደ ኋላ መለስ ብለን የምናስቃኝበት ሰዓታችን ላይ እንገኛለን። በህንድ ሙምባይ በ11 ደቂቃ 7 ፍንዳታዎች ባስተናገደው የባቡር ላይ ጥቃት 209 ሰዎች የተገደሉበት በዛሬው እለት በፈረንጆቹ 2006 ነበር። አዎ፣ ሐምሌ 4 በኢትዮጵያ አቆጣጠር። ሌላም የተፈጠረ አበይት ክስተት ደግሞ በመቅደላ ጦርነት ወቅት በእንግሊዞች ከተወሰዱት ሁለት የአጼ ቴዎድሮስ ዘውዶች ውስጥ አንደኛው የብር ዘውድ ለንግስተ ነገስት ዘውዲቱ የተመለሰው በ1917 ልክ በዛሬው ዕለት ነበረ። እለቱን በታሪክ ጉዳያችንን በተመለከተ ማህሪ አለሙ ያዘጋጀው ዘገባ አለ፣ ወደሱ እናልፋለን። በኢትዮጵያ ታሪክ ጉልህ ቦታ የነበራቸውና ስካውንም በጀግንነታቸው የሚጠሩት በተለይም እጀን ለነጭ አልሰጥም በማለት ህይወታቸውን በራሳቸው እጅ ያጠፉት ዳግማዊ አጼ ቴዎድሮስ ከኢትዮጵያውያን አልፎ ለጥቁር አፍሪካውያንም ተምሳሌት ይደረጋሉ። በወቅቱ አጼ ቴዎድሮስ መሞታቸውን ያረጋገጡት እንግሊዞች ንጉሱ ይጠቀሙባቸው የነበሩ የአንገት መስቀል፣ የጣት ቀለበትና ሸሚዛቸውን ጨምሮ ካስከሬናቸው ላይ መውሰዳቸውን ታሪክ ይናገራል። በተጨማሪም ከወርቅ የተሰሩ የተለያዩ ጌጣጌጦች፣ ዘውድ እንዲሁም የማዕረግ ልብሳቸውን ጨምሮ በእንግሊዞች ተወስደዋል።
ከዘራፊ ቡድን ውስጥ ሰፈር በማሰስና ያንዳንዱን ቤት ውስጥ በመግባት ዘረፋ ከመካሄድ በተጨማሪ ከተለያዩ አብያተ ክርስቲያናት የተገኙ መንፈሳዊ ስዕሎች እንዲሁም ቁጥራቸው 10 የሚደርሱ ታቦታት ሳይቀሩ ተወስደዋል። ከንጉሰ ነገስቱ ቤተ መንግስት ጀምሮ ባነስተኛ ቤት ውስጥ የሚገኙ ታሪካዊና ባህላዊ ቅርሶች ሳይቀሩ ተዘርፈዋል። ታዲያ እኔ ከተወሰዱት ሁለት ያጼ ቴዎድሮስ ዘውዶች አንደኛው የብር ዘውድ ለግርማዊት ንግስተ ነገስት ዘውዲቱ የተመለሰው ልክ በዛሬዋ ዕለት ሐምሌ 4 1917 ነበር። ግርማዊት ንግስተ ነገስት ዘውዲቱ ከ1909 እስከ 1922 የንግስና ዘመናቸው እንደነበር ይታወቃል። በተለያዩ ዘመናት ከኢትዮጵያ የተወሰዱ ቅርሶችን ለማስመለስ በርካታ ስራዎች ተሰርተዋል። በዚህም በቅርቡ ያጼ ቴዎድሮስ ቁንዳላን ማስመለስ ተችሏል። አዎ ተመለሰናል። ወደ ስፖርታዊ ጉዳያችን ነው በቀጣይ የምንሻገረው። ስፖርታዊ መረጃዎችን የሚያቀርብልን አረጋ ከፈለው ነው። እዚህ ስቱዲዮ እየተበቀን ነው። ተናስተልን መድጋሚ ተናስተልን ያን ይመስገን የተለያዩ ጉዳዮችን ይዘናል። የዓለም ሻምፒዮና ሊጀመር እንግዲህ 4 ቀናት ብቻ ናቸው የቀሩት። እነዚህና ሌሎች ጉዳዮችን ያነሳን ቆይታ እናደርጋለን። በመጀመሪያ የአጋራችን ንብረት ባንክ ማስተዋቂያ እንከታተል። ሁሌም ቀናችንን ስንጀምር በንጹህ ልቦናና በኸይር ሐሳብ ሲሆን ውሏችን የተባረከ ይሆናል። ማህበራዊ ትስስርና ወንድማማችነት በነብያችን ሰለላሁ ዐለይሂ ወሰለም የታዘዙ መልካም ተግባራት ናቸው። ኢድ አል አድሃ አረፋ የአላህ መልካም ውዴታ የሚገለጥበት ለአላህ ብቻ ብለው ምእመናን ሐጅ የሚያደርጉበትና በረካ የሚያገኙበት በዓል ነው። አረፋ ታላቅ የደስታ የህብረትና ያለው ለሌለው የሚያካፍልበት በዓል ነው። በምንም ሁኔታ ውስጥ ብንሆን በጎን እንዳቅማችን ከመድረክ ምንም ማያግደንም። ለሰዎች የተደረገ ኸይር ሥራ በአላህ ዘንድ ተወዳጅና ትልቅ አጅር አለው። ህብረት ባንክ ለመላው የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ ይያለ ህብር ሀቅ የተሰኘውን ከወለድ ነጻ የባንክ አገልግሎታችንን እንድትጠቀሙ ይጋብዛል። ህብረት ባንክ በህብረት እንደግ። ኢድ ሙባረክ። ለዛሬ ከምንመለከታቸው ስፖርታዊ ጉዳዮች ውስጥ የመጀመሪያ የምናደርገው የዓለም ሻምፒዮና ሊጀመር 4 ቀን ብቻ ቀርቶታል። ኢትዮጵያ በዚህ ሻምፒዮና ላይ እንግዲህ ሰንደቋ ከፍ ብሎ ይውለበለብበታል ተብሎ ይጠበቃል። ኢትዮጵያ የመጀመሪያው ልዑክም ዛሬ ወደ አሜሪካን ያመራል። ውድድሩ ከመደረጉ አስቀድሞ በተለይ በመጀመሪያ የማጣሪያ ውድድር ያለባቸው አትሌቶች ዛሬ አስቀድመው እንደሚሄዱ ነው የተገለጸው። ኢትዮጵያ ብሔራዊ ቡድን የአትሌቲክስ ብሔራዊ ቡድን በአምስት ዙሮች ተከፍሎ ወደ አሜሪካን ኦሪጎን ጉዞውን ያደርጋል። እንግዲህ ይህንን ማስመልክቶ ከትናንት በስቲያ ለልዑኩ የሽኝት መርሃ ግብር ተደርጎለት ነበረ። በተለይ በዚህ ዓለም ሻምፒዮና ጥሩ ውጤት አምጥቶ የኢትዮጵያን ስም ከፍ ለማድረግ አትሌቶች የተሻላቸውን ሁሉ ሜዳ ላይ ማድረግ እንደሚገባቸው መልእክት የተላለፈበት ነበረ። እንግዲህ የኢትዮጵያ ልዑክ በመጀመሪያው ጉዞ በተለይ የ3000 ሜትር መሰናክል ወንዶች፣ 1500 ሜትር ወንዶች ሴቶች እና የ3000 ሜትር መሰናክል የወንዶች ተወዳዳሪዎች እንደሚጓዙ ይጠበቃል። ቅዳሜ ደግሞ ኢትዮጵያ ሜዳሊያ ታገኝበታለች ተብሎ የሚጠበቀው የ10000 ሜትር ሴቶች ፍጻሜ እንደዚሁ በዚሁ በ18ኛ ዓለም ሻምፒዮና ላይ የሚጠበቅ ነው። ጥሩ ውጤት ለማምጣት እንደተዘጋጁም እንግዲህ የፌዴሬሽኑ ፕሬዚዳንት ኮማንደር አትሌት ደራርቱ ቱሉ በዚህ በሽኝት ስነስርዓት ላይ ተናግራለች። እንዳጋጣሚ ሆኖ በተለይ ከአትሌቶች ከምርጫ ጋር ከተለያዩ ጉዳዮች ጋር በተያያዘ ብዙም ቅሬታ አልነበረም። ግን ደግሞ የብሔራዊ ቡድኑ አሰልጣኞች ከቪዛ ጋር በተገናኘ አንዳንዶቹ ወደ አሜሪካ ማምራት አልቻሉም። ይሄ ትልቅ ተግዳሮት ሆኖብናል፣ ቢሆንም ግን እነዚህን ሁሉ ፈተናዎች ተቋቁመን ጥሩ ውጤት ለማምጣት ተዘጋጅተናል ስትል ነው የተናገረችው። በዚህ ሻምፒዮና እንግዲህ በተለይ ከአፍሪካ ሀገራት ኢትዮጵያ ጥሩ ውጤት ማምጣት ትችላለች ተብሎ ነው የሚጠበቀው። ለዚህ ደግሞ አመላካች ሆኑ በአፍሪካ ውድድሮች ላይ በቅርቡ በተደረጉት ተመልክተናል። በዳይመንድ ሊግ እንደዚሁም በማጣሪያ ውድድሮች ላይ ጭምር የኢትዮጵያን አትሌቶች ሰዓት ከሌሎቹ የተሻለ መሆኑ ዓለም ሻምፒዮናውን የበለጠ እንድንጠብቀው አድርጎናል። ከኦሎምፒኩ የተሻለ ውጤት እንግዲህ በዓለም ሻምፒዮናው እንደምናገኝም ተስፋ ተደርጓል።
ሌላኛው መረጃችን የሚሆነው የኢትዮጵያ ወንዶች ብሔራዊ ቡድን ለምምድ ከሰሞኑ ይጀምራል። ብሔራዊ ቡድኑ ዛሬ ሪፖርት እንደሚያደርግ ነው የታወቀው። የቻን አፍሪካ ዋንጫ የማጣሪያ መርሃ ግብር አለበት። ከደቡብ ሱዳን ጋር በታንዛኒያ ነው ጨዋታውን የሚያደርገው። ይህንን አስመልክቶ አሰልጣኝ ውበቱ አባት ለ23 ተጫዋቾች ጥሪ አድርገዋል። እነዚህ 23 ተጫዋቾች ዛሬ እንግዲህ በፌዴሬሽኑ ጽህፈት ቤት ተገኝተው ሪፖርት ካደረጉ በኋላ በቀጣዮቹ ቀናት ልምምድ ያደርጋሉ። የቻን አፍሪካ ዋንጫ የሚደረገው በሀገር ውስጥ ተጫዋቾች ብቻ እንደሆነ ይታወቃል። ስለዚህ ኢትዮጵያ ፕሪሚየር ሊግ ያፈራቸው ተጫዋቾችን በመያዝ አሰልጣኙ በዚህ መድረክ ላይ ኢትዮጵያን ተሳታፊ ለማድረግ ከተሳትፎን በዘለለ ጥሩ ውጤት እንድታመጣ ለማስቻል እንግዲህ ዝግጅታቸውን እንደሚያደርጉ ነው የሚጠበቀው። ከፊት ለፊታቸው ግን ያለችው ደቡብ ሱዳን ናት። የመጀመሪያው ጨዋታ ታንዛኒያ ላይ ተደርጎ ከዚያ የመልሱ ጨዋታ ደግሞ ኢትዮጵያ መርሃ ግብሯን በሜዳዋ የምታደርግ እንደሚሆን ይጠበቃል። ሌላኛው መረጃችን የኢትዮጵያ ሴቶች ፕሪሚየር ሊግ ሊጠናቀቅ 4 ሳምንታት ብቻ ቀርተውታል። ዛሬ 21ኛ ሳምንት መርሃ ግብሮቹን በአዳማ የሚያከናውን ነው የሚሆነው። በጣም ጥሩ ፉክክር እየተደረገበት የሚገኝ ውድድር ነው። ከጊዜ ወደ ጊዜ መሻሻልን እያሳየ መጥቷል የሴቶች እግር ኳስና በዚህም እንግዲህ የተመልካቹን ቀልብ ከሚገዙ ውድድሮች መካከል አንዱ የኢትዮጵያ ሴቶች ፕሪሚየር ሊግ መሆኑን እየተመለከት ነው። ዛሬ በ21ኛው ሳምንት 3 ጨዋታዎች ይደረጋሉ። ረፋድ 3 ሰዓት ላይ ባህር ዳር ከአቃቂ ቃሊቲ ክፍለ ከተማ ሲጫወት ቱ 40 ምንጭ ከጌዲዮ ዲላ 8 ሰዓት ላይ እንደዚሁም ኢትዮ ኤሌክትሪክ ከመከላከያ የሚያደርጉት ጨዋታ ደግሞ 10 ሰዓት ላይ ይጠበቃል። ኢትዮ ኤሌክትሪክ የኢትዮጵያ ሴቶች ፕሪሚየር ሊግን በሁለተኛነት ደረጃ ከንግድ ባንክ ቀጥሎ እየመራ ነው የሚገኘው። በአንጻሩ መከላከያ ደግሞ 4ኛ ደረጃ ላይ ይገኛል። ስለዚህ መሪዎቹ የሚገናኙበት ውድድር በመሆኑ ይጠበቃል። ነገ አዲስ አበባ ከሐዋሳ፣ ቅዱስ ጊዮርጊስ ከአዳማ እንደዚሁ ኢትዮጵያ ንግድ ባንክ ከቦሌ ክፍለ ከተማ የሚጫወቱ ይሆናል። ኢትዮጵያ ንግድ ባንክ ሻምፒዮን ለመሆን ጥቂት ነጥቦችን ብቻ ማግኘት በቂ ነው። 51 ነጥቦችን ሰብስቧል። ተከታዩ ኤሌክትሪክ 40 ነጥብ ነው ያለው። በሁለቱ ክለቦች መካከል ያለ የነጥብ ልዩነት ደግሞ 11 ነው። ስለዚህ ቅዱስ ጊዮርጊስ ማንም ኢትዮጵያ ንግድ ባንክ አስቀድሞ ሻምፒዮን መሆኑን ያረጋገጠበት ይመስላል። የኮከብ ግብ አግቢነቱን ደግሞ ሎዛ በራ እየመራች ትገኛለች። እንደተለመደው በጣም ብዙ ግቦችን በየአመቱ የምታስቆጥር ተጫዋች እንደሆነች ይታወቃል። ዘንድሮ በሴቶች ፕሪሚየር ሊግ 31 ግቦችን ማስቆጠር ችላለች። በኢትዮጵያ ወንዶች ፕሪሚየር ሊግ ኮከብ ግብ አግቢ ሆኖ ያጠናቀቀ ይገዙ ወጋለ 16 ግቦችን ያስቆጠረው ሎዛ ግን እስካሁን 31 ግቦችን አስቆጥራለች። እሷን የምትከተላ ሴናፉ አቁማ 14 ግቦች ብቻ ናቸው ያሏት። ስለዚህ ሎዛ አሁንም በኢትዮጵያ እግር ኳስ ላይ ነጥራ መውጣቷን እንደቀጠለች መሆኑን የሚያሳይ ይመስላል። ወደ ውጭ መረጃዎቻችን ስናልፍ የሴቶች አውሮፓ ዋንጫ እየተከናወነ ነው የሚገኘው። በእንግሊዝ ነው የሚደረገው። የመክፈቻው በተለይ በዌም በማንቸስተር ዩናይትድ ስቴዲየም ኦልትራፎርድ የተደረገ የመክፈቻ መርሃ ግብር እጅግ በጣም ልዩ ድባብ እንደነበረው ይታወቃል። ከዛ በኋላ የምድብ ጨዋታዎች እየተደረጉ ነው፣ ግን ቡድኖች በጣም ቅሬታ እያቀረቡ ይገኛሉ። እንግሊዝ የሜዳ ችግር የለባትም፣ ሆኖም በጣም በትንንሽ ሜዳዎች ነው ይህ ውድድር እየተደረገ የሚገኘው። በዚህም ቅሬታ ገብቷቸዋል። ለምሳሌ አሁን ትናንትና አይስላንድ ከቤልጅየም ጨዋታቸውን አድርገው ነበረ። ይሄ ጨዋታ የተደረገው በማንቸስተር ሲቲ አካዳሚ ነው። ትልልቅ ሜዳዎች እዛው ማንቸስተር ከተማ ውስጥ እያሉ በእንደዚህ አይነት ትንሽ ሜዳዎች መደረጉ ከምን አንጻር የመጣ እንደሆነ ብዙዎቹን እያጠያየቀ ይገኛል። ሆኖም ግን ትናንት የአይስላንድ ደጋፊዎች በሚታወቁበት የቫይኪንግ ጭብጨባ በተለይ ስቴዲየሙን ልዩ ድባብ ሰጥተውት ነበረ። የአይስላንድ ጠቅላይ ሚኒስትር ሳትቀር ስቴዲየም ተገኝታ እንግዲህ ብሔራዊ ቡድኑን ማበረታታት ችላለች። ሴቶች እግር ኳስ እንደዚህ ተስፋ ሰጪ ነገር እየታየበት ግን ደግሞ ከሜዳ ጋር በተያያዘ ትልቅ ክፍተት እንዳለበት ታይቷል። የእንግሊዝ ፕሪሚየር ሊግ ሊጀመር ያው ይህ ከአንድ ወር ያነሰ ጊዜ ነው የቀረው፣ ግን ቡድኖች አስቀድሞ አዳዲስ ያስፈርሟቸውን ተጫዋቾች በመያዝ የቅድመ ዝግጅታቸውን ጀምረዋል። ማንቸስተር ዩናይትድና ሊቨርፑል ነገ የወዳጅነት ጨዋታን ያደርጋሉ። በታይላንድ ባንኮክ ነው ጨዋታቸውን የሚያደርጉት። በተለይ ደጋፊዎች አዳዲስ ፈራሚዎችን የሚተዋውቁበት እንደሆነ ይጠበቃል። በሊቨርፑል ቤት በኩል ዳርዊን ኑዌዝ ውዱ ፈራሚ የሳዲዮ ማኔን ቦታ ተክቶ የመጣው የተጫዋች እንግዲህ በምን አይነት መልኩ የቀዮችን የመጀመሪያ ጨዋታ ያደርጋል የሚለው ተጠብቋል። በማንቸስተር ዩናይትድ በኩል ደግሞ አዲሱ አሰልጣኝ ኤሪክ ተንሃግ ቡድናቸውን በምን አይነት መልኩ ያዋቅሩታል የሚለውን ለማየት ነገ የሚደረገው ጨዋታ እንግዲህ የሚጠበቅ ነው የሚሆነው። ሊቨርፑል ይህንን ጨዋታ ካደረገ በኋላ ወደ ሲንጋፖር አምርቶ ከክሪስታል ፓላስ ጋር እንደዚሁ ጨዋታውን ያደርጋል። ቶትናም ሆትስፐር ደግሞ ወደ ደቡብ ኮሪያ እንዳመራ ይታወቃል እና እዛም የወዳጅነት ጨዋታን የሚያደርግ ነው የሚሆነው። የመጨረሻው ጉዳያችን የሚሆነው የሜዳ ቴኒስን የሚመለከት ነው። ኖቫክ ጆኮቪች የዊምብልደን ባለክብር መሆኑን ትናንትና አረጋግጧል። ባለፉት ቀናት እንግዲህ
በእንግሊዝ እየተደረገ ነበር ይሄ የዊምብልደን ውድድር ትናንት ፍጻሜውን ሲያደርግ እንግዲህ ሰርቢያው ኖቫክ ጆኮቪች ኒኪ ክሪጎስን በማሸነፍ ሻምፒዮንነቱን አረጋግጧል። የሚገርመው ኖቫክ ጆኮቪች በአጠቃላይ ለ7ኛ ጊዜ ነው በዚህ በዊምብልደን መርሃ ግብር ባለድል የሆነው። ከ7ቱ ደግሞ 4ቱ በዚህ በተከታታይ አመታት ሻምፒዮን የሆነበት መሆኑ አስደናቂ አድርጎታል። 21 ግራንድ ስላሞችንም በማሸነፍ ከናዳል በአንድ ዝቅ ብሎ የምንጊዜም ከፍተኛው ነው። ሮጀር ፌደረር እንኳን ብዙ የተወራለት የሜዳ ቴኒስ ፈርጥ 20 የግራንድ ስላም ድሎች ናሉት። ስለዚህ የኖቫክ ጆኮቪች የበለጠ በቀጣዮቹ አመታትም ልንመለከተው እንችላለን። ግን የሚገርመው ነገር ይሄ ኖቫክ ጆኮቪች የተባለው ሰርቪያዊ አትሌት በጣም አወዛጋቢ እንደሆነም እንደዚሁ ይታወቃል። በቅርቡ በአውስትራሊያ ኦፕን ላይ አልተሳተፈም። ያልተሳተፈው ደግሞ የኮቪድ ክትባት አልከተበም በማለቱ ምክንያት እንደነበረ ይታወቃል። ትልቁ የግራንድ ስላም ውድድሮች መካከል አንዱ አውስትራሊያ ኦፕን ነው። በዛ ውድድር ላይ አልተሳተፈም። አሁን በቅርቡ ደግሞ የዩኤስ ኦፕን አለ። በዚህ ውድድርም ላይ ግዴታ የኮሮና ቫይረስ ክትባትን ስለሚጠይቅ በዚህ ውድድርም ላይ እንደማይሳተፍ ታውቋል። እሱም የዊምብልደን ባለድል መሆኑ ካረጋገጠ በኋላ በአቋም ይጸናለሁ የሚል አስተያየቱን ሰጥቷል። ስለዚህ ትልልቅ ውድድሮች እያለፉት ቢሆንም ግን ደግሞ ትናንት ያገኘው የዊምብልደን ክብር መነሳሳትን የበለጠ ይፈጥርለታል ተብሎ ነው የሚጠበቀው። እንግዲህ መረጃዎች እነዚህ ናቸው። አረጋ ክለብ እናመሰግናለን። መልካም ቀን ይሁንልህ። ተመልሰናል። ጤና ይስጥልን። ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። ወደ ቀጣዩ ጉዳያችን ነው የምንሻገረው። በተለምዶ እንግዲህ የአፍሪካ አልባሳት የምንላቸው አሁን ላይ በብዙዎች እየተዘወተሩ የሚገኙ አልባሳት በኢትዮጵያ ገበያ ላይ በስፋት እየተመለከትን ነው የምንገኘው። አዎ፣ በባህል አልባሳት ላይ ስማቸው በጉል የሚነሳ ኢትዮጵያውያን ዲዛይነሮችም የአፍሪካን አልባሳት የኢትዮጵያን ገበያ ሰብሮ ገብቷል የሚል አይነት ሀሳብም አላቸው እና ይህም ደግሞ አንድምታው ከባድ ነው የሚሆነው። እንደምናውቀው እንግዲህ አፍሪካን ድሬስ እንደውም በተለምዶ አፍሪካን ድሬስ የምንለው አልባሳት አሁን ላይ በአብዛኞቻችን ውስጥ ገብቷልና አብዛኛውም ሰው በእሱ ነው ፕሮግራሙንም የሚያዘጋጀው ለብሶና ይህ ደግሞ በኢትዮጵያዊ ቀለም ያለውን ልብሳችን ላይ ደግሞ ተጽዕኖ እያሳደረ ነው ይለናል። ከሪፖርተራችን ቤተልሔም ጥጋቡ ጋር ቆይታ አድርገዋል። የኢትዮጵያ የባህል አልባሳት ዛሬ ላይ በአማካኝ ከ2000 ብር እስከ 50ና 70000 ብር የሚሸጥበት ደረጃ ደርሷል። የኢትዮጵያን ገበያ ሰብሮ መግባት የቻለው የአፍሪካ ልብስ ወይንም አንካራ ደግሞ አሁን ባለው የገበያ ዋጋ ከ800 ብር እስከ 7000 ብር ይሸጣል። የአፍሪካ አልባሳት በኢትዮጵያውያን ተመራጭ የሆኑበት ዋነኛው ምክንያት በዋጋው ነው። የሚመጣው ዲፕሎማት በሙሉ ወደ ኢትዮጵያ ሲመጣ ባህሉን የአፍሪካን ፕሪንቱን እየለበሰ ስቲል ያኛው ነጩም ልብሳቸውን ቢኖር እሱ ላይ ጣል እያደረጉ ሲመጡ እኛ ላይ ኢንፍሉዌንስ አደረገ እና እኛ ደግሞ ሚክስ እያደረግን መስራት ጀመርን። ልክ እንደ ጥበብ ቦርደር አለ አይደል? ነጠላ ላይ ጫፍ ላይ እያደረግን መስራት ጀመርን። ግን አሁን የሆነ ያለው ምንድን ነው? ማርኬት መሻማት ነው እየተያዘ ያለው። እንደሚሰማኝ ከሆነ ማርኬቱ በጣም እየተሻማው ነው። የባህል ልብሱን አንደኛ ዋጋው ርካሽ ነው። 5 ሜትር የሚባለውን 5 ያርድ የሚባለውን የምትገዥበት ገንዘብ በጣም ርካሽ ነው። 600-700 ብር ነው። አንድ ያበሻ ሙሉ ጥለት በዛ ዋጋ አታገኝ። በአሁኑ ሰዓት የአፍሪካ ልብስ በጣም ብዙ ተፈላጊነት አለው። ከትንሽ እስከ አዋቂ ማለት እችላለሁ። በጣም በጣም ብዙ ፈላጊ፣ ብዙ ከስተመር አለን። እንደውም የእኛን የሀገር ባህል ልብስ ከመስራት ይልቅ የአፍሪካ ልብስ ብንሰራ ትርፋማ የምንሆንበት ሁኔታ ነው የሚያሳየው። ለባሾቹ የአፍሪካን ልብስ ከሚመርጡበት ምክንያት ሌላኛው ለዕለት ተዕለት እንቅስቃሴ ምቹ መሆኑ ነው። እንደምታየኝ የለበስኩትን እሱን ለመለካት ነው የተገኘሁት። እዚህ ከላይ የሚለበሱ አልባሳቶችን አዛለሁ። ለልጆች የልደትም እንደዚሁ በቀሚስ በቁምጣ ምናምን አዛለሁ። በጣም ምቹ ናቸው። ኦልሬዲ በቃ ጅንሶችም ቲሸርቶች እንደምናደርገው ነው የሚሆነው። ይመቻል። እኔ በበኩል የምመርጠው ለዛ ነው። እዚህ የተገኘሁት ይህንን የአፍሪካ ልብስ አዝዤ ነው። ከዚህ በፊትም ብዙ ልብሶች አዝዣለሁ ለፋሚሊ። በኮትም በሱሪም በሁሉም ነገር ብታሰሪ ምቹ ነው። ሆኖም የኢትዮጵያን የእጅ ሽመና ውጤቶች ከፋብሪካ ውጤቶች ጋር ማወዳደር እንደማይገባና ለምርቶቹ ያለን ቦታ መስተካከል እንዳለበት ነው ዲዛይነሯ የምትናገረው። ያኛ በውጭ ምንዛሬ የመጣው እኮ ፋብሪካ ውስጥ ተመርቶ ነው ነው ገባሽ? የሰው ጉልበት የሰው ኃይል አይፈጅም። በቃ ዊቪንግ ነው፣ ዲጂታል ነው። ቁጭ ታደርጋለች፣ ይሄዳል፣ ዋክስ ነው፣ ፕሪንት ያደርገዋል፣ ያወጣዋል፣ አለቀ። ገባሽ? በቀን እስከ 300 ሺህ እስከ 400 ሺህ ሜትርም ሊያመርት ይችላል። የእኛን የሀገር ባህል ላይ ስትመጪ ግን እጅ ነው ጥልፉ፣ የሰው አይን ነው። አይን ጊዜ ፈጅቶ ነው የሚጠልፈው። ጠላፊው ሸማኔው ጊዜ ወስዶበት ነው ያችን ጥበብ በእጁ የሚሰራው። በኢትዮጵያ የሚገኙ ጥሬ እቃዎችን በመጠቀምና
የኢትዮጵያን ሽመና ከህንድ ሽመና ጋር በማቀናጀት በየቀኑ የሚለበሱ አልባሳትን ለሀገር ውስጥና ለውጭ ሀገር ገበያ የምታቀርበው ዲዛይነር ፎዚያ አንድሪያስ በበኩሏ የአፍሪካ አልባሳት በኢትዮጵያ ገበያ መገኘታቸው በጎ ጎኑ ያመዝናል ትላለች። እንደ ኔጌቲቭ ነገር ለማየት ይከብደኛል። ለኔ የባህል ልውውጥ ነው። እንደውም እንደ አህጉር ለአፍሪካ ያሳድጋታል ብዬ ነው የማምነው። እኛም ወደ እነሱ እነሱም ወደ እኛ የሚልኩት ነገር ሲኖር የተሻለ ነው የሚሆነው። እኛ ካለን ልምድ ለምሳሌ ሌላ አፍሪካ ሀገር ስትሄጂ ኬንያ ያለ ሰው የኢትዮጵያ የባህል ልብስ ይጠይቀናል። ሶ ያ ማለት የእነሱን የባህላቸውን ሳይወዱት ወይም ፕሮሞት ማድረግ ሳይወዱ ቀርተው ሳይሆን ግን ሌላም የሌላቸውን ነገር ዲፍረንት ነገር ይፈልጋል። ከሰው ልጅ ባህሪም ጋር የተገናኘ ይመስለኛል። ኢትዮጵያ የባህል አልባሳትን ለማሳደግ ከዲዛይነሮች ጋር ተቀራርቦ በመስራት በኩል የሚመለከተው አካል ላይ ክፍተት እንዳለም ዲዛይነሮቹ ጠቁመዋል። በየቀኑ የሚለበስ ልብስ ሀገር ውስጥ የተመረተ መልበስ ስላልቻለን የሚል ሰው ካለ ፌል ያደረግንበትን ነገር እየነገረን ነው አይደለ? ከሰው እየሰማን ነው። ሶ ቴክስታይላችን መሻሻል አለብን። አላደገም። ቴክስታይል ካምፓኒዎች አሉን። እነሱን ቫራይቲ የቴክስታይል የተለያየ ነገሮች ማቅረብ ቢችሉን ለኢትዮጵያውያን እዚሁ የተመረቱ በብዛት ኢንዱስትሪያል ፓርክም ቴክስታይል ሲሰራ ኤክስፖርት ብቻ ነው። ኢቭን እኛ ራሱ ብንጠይቅ ማንም ሰው ሰፕላይ የሚያደርገን የለም። እነዚህ አይነት ነገሮች ቢመቻቹ በጣም በርካሽ ለሁሉም ሰው በሚሆን ሁኔታ መዘጋጀት የሚችሉ ብዙ ልብሶች ማቅረብ እንችላለን ብዬ አስባለሁ። በውጭ ምንዛሬ ከተለያዩ ሀገራት የሚመጡ የአፍሪካ አልባሳትን ተጽዕኖ መግታት የሚቻለው ኢትዮጵያ የባህል አልባሳትን ለመስራት የሚያስፈልጉ ጥሬ እቃዎችን በሀገር ውስጥ እንዲመረቱ በማድረግ እንደሆነም ተመላክቷል። በዚህ ጉዳይ ላይ ነው የምንቆየው። በኢንዱስትሪ ሚኒስቴር የጨርቃ ጨርቅ ልማትና ምርምር ማዕከል ስራ አስኪያጅ አቶ ንጉሴ ጎዳና ተጨማሪ መረጃ እንዲሰጡን እዚህ ስቱዲዮ ጋብዘናቸዋል። ጤና ይስጥልን። አብሮ ይስጥልኝ። አመሰግናለሁ። እናመሰግናለን ስለመጡ። እንግዲህ በዜናችንም ለመግለጽ እንደሞከር ነው፣ በተለይም ደግሞ የአፍሪካ አልባሳት እየተዘወተሩ መጥተዋል። ሁሉም አካባቢዎች ላይ አፍሪካን አልባሳት እየተመለከተ ነውና የኢትዮጵያ መገለጫ የሆነውን አልባሳት ላይ ደግሞ ተጽዕኖ እየፈጠረ ነው። ይህንንስ ከምን አንጻር ነው የሚታየው? በተለይም ደግሞ በዚህ ዘርፍ ያሉትን ሰዎች ከመርዳት አኳያ ምን እየተሰራ ነው? ጥሩ። የባህላዊ አልባሳትን በሚመለከት እንዳላችሁት ቅድም እንደቀረበው አድቫንስ ኔቸር ግሎባል እንትን ይኖረዋል። በተለይ አሁን ላይ የአፍሪካ ባህላዊ አልባሳት ወደ ሀገራችን የሚገባት አዝማሚያዎች ይታያሉ። ስለዚህ ይሄ እንደተባለው ችግር ሊፈጥር ይችላል የሚል እምነት ተይዞ አሁን ላይ በባህልና ቱሪዝም ሚኒስቴር መሪነት በተለይ ሰፊ ስራዎች እየተሰሩ ነው ያሉት። ይሄን ለመስራት በዋናነት ሪብራንዲንግ፣ እንደገና ራስን ማደስ ያሉ ዲዛይኖች። በነገራችን ላይ እኛ ዲዛይኖች በስኔቸር ለየት ያሉ ናቸው እና እነሱን የማምጣት ስራዎች እየተሰሩ ነው ያሉት እና ይሄን ስንሰራ እርግጠኛ ነን ጎን ለጎን መስራት ያለብን የግንዛቤ ማስጨበጫ ስራዎች ህዝቦቻችን ላይ መስራት አለብን የሚል ስራ ታስቦ ነው የተሰራ ያለው። ወደ ኢንዱስትሪ ሚኒስቴር ስንመጣ ይሄን ዘርፍ እንዴት አድርገን እናሳድግ የሚለውን በምናይበት ጊዜ በዋናነት ቢያንስ ምርቱ መልማት አለበት። ለመምላት ደግሞ መመራመር መቻል አለብን። ያሉን በየክልሉ በየሀገራችን ያሉት ምርቶች ማሰባሰብ፣ ዲዛይኖች ማሰባሰብ እነሱን ትልቁ ችግር ሆኖ የሚታየው አሁን ካዥዋል ፕሮዳክት አይደሉም። በወቅታዊ እንደፈለግ መልበስ ላይ ትንሽ ክፍተቶች ይታያሉ እና እነሱን ለመፍታት እንዲቻል የምርምርና ጥናት ስራዎች እየተሰሩ ነው ያሉት። ከዛም በዘለለ ኮንሰልታንት ቀጥረን ስትራቴጂ እየተዘጋጀ ነው ያለው። ምክንያቱም ይሄ ምርት ከሀገራዊ ጠቀሜታ ውጪ ሀርድ ከረንሲ የውጭ ምንዛሬን በማስገኘት ደረጃ አሁን ላይ ሰፊ እንትን እያስገኘ ያለው እና ስለዚህ ይህንን ለማድረግ ሰፊ ስራዎች እየተሰሩ ነው ያሉት። ይሄ ማለት ከውጭ የሚገባው ሀገራችን ላይ ተጽዕኖ አይፈጥርም ማለት አይደለም። በተለይ አሁን ከአፍሪካን ፍሪ ትሬድ አግሪመንት ጋር ተያይዞ የሚመጡ ጉዳዮች ሊኖሩ ይችላሉ። ይህንን ማኔጅ ለማድረግ ቢያንስ የጀመርነውን የምርት ልማት ስራዎችን ማጠናከር፣ ምርምርና ጥናት ስራዎችን መስራት፣ የተጀመረው ስትራቴጂ ተጠናቆ ወደ ተግባር እንዲገባ ማድረግ፣ ይህን ስናደርግ ህዝቡን የማስተዋወቅ በራሱ ልብስ እንዲለብስ የራሱን ማንነት ላይ ኩራት እንዲኖረው የማድረግ ስራዎችን እንሰራለን ብለን ይዘናል የሚለውን ለማንሳት ፈልጌ ነው። አዎ፣ ይሄ እንግዲህ በሁለት ወገን አከራካሪ ነገርም ያለው ይመስለኛል። በአንድ በኩል እነዚህ የአፍሪካ አልባሳትን መልበስ አንደኛ አዲስ አበባ የአፍሪካ መቀመጫ እንደመሆኗ፣ ሁለተኛ ለአፍሪካ ነጻነትም ቀንዲል እንደመሆኗ ኢትዮጵያ
የአፍሪካ አልባሳት መዘወትራቸው የሌላ ተብለው ሊታሰቡ የሚችሉም አይደሉም። እንዳንድ አፍሪካዊም ይተበቃል የሚለው ጉዳይ እናሳል። በሌላ በኩል ደግሞ እንዳንድ የህዝብ ለህዝብ ግንኙነት ወይም የፐብሊክ ዲፕሎማሲ መሳሪያም በተለይ ሌሎች ሀገራት አልባሳትን እዚህ መልበሱ የኛን ደግሞ በሌላው ሀገር ማስተዋወቁ ያያ ሀገራቱን ግንኙነት ከማጠናከር አኳያም የየራሳቸው የሆነ አይነተኛ ሚና ይኖራቸዋል ተብሎ ይታሰባል። በሌላው ዓለምም ደግሞ በተለይ በአፍሪካ ውስጥም ደግሞ የሚኖሩ በርካታ ኢትዮጵያውያንም ይኖራሉ። ነገር ግን የኛን በመሸጥ በኩል ወይም ደግሞ ለካ አፍሪካ አልባሳት እዚህ ኢትዮጵያ ውስጥ እንደሚዘወተሩት ያክል በሌላው ዓለም በሌላው የአፍሪካ የተቀረ ዓለም ደግሞ የኢትዮጵያ አልባሳት ደግሞ እንዲዘወተሩና ይሄ ልውውጡ ደግሞ ፍትሃዊ መሆን የሚችልበትን መንገድ በመቀየስ በኩል ስራዎች ይሰሩ የሚለው ጉዳይ አንደኛው ነገር ነው። ነገር ግን የአፍሪካ አልባሳት በዋጋም አፎርደብል ወይም ደግሞ ማንም ሊገዛቸው በሚችላቸው አይነት አማካኝ ዋጋ፣ የሀገር ውስጥ አልባሳት ግን በተለይ ደግሞ በእጅ የሚሰሩ ጥልፎች በጣም ውድ በሚባል ዋጋ የሚሸጡ ናቸውና ይህን የተመጣጠነ ከማድረግና ማርኬቱን እንደው ለሁሉም ተደራሽ እንዲሆን ከማድረግ አኳያ ምንድን ነው መሰራት ያለበት? ያለው ነባራዊ ሁኔታ ምን ያሳያል? ጥሩ። አጠቃላይ አሁን የተነሳውን ሀሳብ ላይ ሀሳብ ለመስጠት ምናልባት መታየት ያለበት የአፍሪካ ባህላዊ አልባሳት ስሪታቸው ምን ይመስላል፣ የእኛ ደግሞ ምን ይመስላል የሚለውን አጠቃላይ አሎንግ ዘ ቫሊ ቼን ማየቱ ተገቢ ይሆናል። የአፍሪካ ባህላዊ አልባሳትን በሚመለከቱበት ሰዓት አብዛኛውን ጊዜ ፕሪንቲንግ ወይ ማተም በሚለው ሳይንስ ነው የሚሄደው። የእኛውን ካየን ደግሞ ከሽመና ጋር የሚያያዝ ነው። ሽመናው ባይስ ኔቸር አድካሚ ነው። ሶ እሱ ስናይ ኢንተርምስ ኦፍ ኮስት በተለይ ከዋጋ ጋር ስናያይዘው በጣም ውድ ነው ይታያል። እኛ ጋር ግን መሰረታዊ ነገር አንድን ነገር ለማወዳደር አፕልን ከአፕል ጋር ማወዳደር መቻል ያለብን። ስለዚህ አቡጃዲ ላይ አትሞ የሆነ ዲዛይን አውጥቶ መሸጥና ራሱን የቻለ ሽመና ሂደትን ይዞ መጨረሻ ላይ አልባሳት አድርጎ ማውጣቱ ላይ ልዩነቶች አሉ። ይሄ አንደኛው መነሻ ነው ብሎ መውሰድ ይቻላል። ሁለተኛው ምክንያት ተብሎ የሚታሰበው ከገበያ ጋር የሚያያዘው እኛ ባህላዊ አልባሳት ስራ ባይስ ኔቸር ሰፊ አመታትን ያሳለፈ ነው። የብዙ ህብረተሰብን ህይወትም የያዘ ነው። ላይቪሊሁድ በጣም ብዙ የያዘ ነው። ግን እንደዛም ሆነው ለዛ ግብአት የሚሆኑ ጉዳዮች ከየት ይመጣሉ ብለን ስናስብ አሁን ላይ አብዛኛውን ጊዜ በተለይ ድርና ማግ የምንላቸው እንትኖች የሚመጡት ከውጭ ነው። ይሄ ራሱ የራሱ ኮስት ኢምፕሊኬሽን አለው የሚለው መሰረት ተገቢ ይሆናል። ስለዚህ እንደዚህ ከሆነ አሁን ወጣቱ በተለይ አሁን ያለው ጄኔሬሽን ብዙ ነገሮች ይስቡታል። ያንን ለማምጣት ምን ማድረግ አለብን ብለን ካሰብ የሀገር ውስጥ የግብአት አቅርቦት ቤዛችንን ማስፋት መቻል አለብን የሚለው መታየት አለበት ተብሎ ይታሰባል። ይሄን ለማድረግ ሰፊ ጥረቶች ተሰርተዋል፣ ጥናቶችም ተካሂደዋል። እንደ ሀገር ኢትዮጵያ በቴክስታይል ላይ ብዙ ፋብሪካዎች አሉ፣ አምራች ፋብሪካዎች አሉ። ትልቁ ችግር ተብሎ የሚታሰበው የባህላዊ አምራቾች አቅም ነው ዋና ጉዳይ። ምክንያቱም ፋብሪካዎች በሰፊው ነው የሚያመርቱት፣ ኢኮኖሚክ ስኬል ነው የሚፈልጉት። አምራቾቹ ደግሞ ባህላዊ አምራቾቹ አቅማቸው በጣም ዝቅ ያለ ነው። ሶዛት ከእሱ ጋር የተያዘ ችግር ለመፍታት ቢያንስ ፋብሪካዎችን ለማሳሰብ ጥረት አድርገናል። እሱንም ጥረት ብናደረግ ያልተወጠናቸው ችግሮች አሉ። እኛ ሀገር ቢዝነስ አንዳንዴ አስቸጋሪ ሊሆን ይችላል። ፋብሪካዎች ቀጥታ ከአነስተኛና ጥቃቅን ጋር ከመገናኘት ይልቅ መሀል ላይ ደላላዎችን አስገብቶ ወደ በዛ መልኩ እንዲመጣ የማድረግ ሁኔታዎች አሉ። እነኚህን ለመፍታት አቅጣጫዎች ተቀምጠዋል፣ እየተሰራበትም ያለውና ምናልባት በዛ መልኩ ከፈታንና ግብአቱ በሀገር ውስጥ የሚገኝ ከሆነ የዋጋ ተወዳዳሪነት ጉዳይ ምላሽ ያገኛል የሚል እምነት ይኖረናል። አዎ፣ እንደውም በተለይም አሁን ላይ ይሄ ባህላዊ አልባሳታችን ተወዳዳሪ እንዳይሆን ቅድም እርስዎም እንደገለጹት ምንድ ነው የጥሬ እቃ አቅርቦት ችግር ነው በዋናነት የሚታየው ና ይሄ ችግር ደግሞ ዋጋው እንዲንር አድርጎታል። ይህንንስ እንዴት በትኩረት ለማየት አልተቻለም? በተጨማሪ ደግሞ እኔ ማንሳት የምፈልገው ከዚህ ጋር አያይዘው እንዲመልሱልን፣ ብዙ ጊዜ እንዳሉትም ቅድም በጥልፍ በተለያዩ ግብአቶች ነው አንድ የሀበሻ ልብስ ሊሰራ የሚችለው። ግን አሁን ላይ በቀላል መንገድ በየጊዜው በየቀኑ ልንለብሳቸው ምንችላቸው በቢሮውም በተለያዩ ቦታዎች ልንለብሳቸው ምንችለው ልብሶች ከጥልፍ ውጪ ኢትዮጵያዊነትን የሚገልጹ ቀለማት ያላቸው ሆነው ቢሰሩም ይሄ አንዱ ራሱ ኢትዮጵያን ማስተዋወቅ የሚቻልበት መንገድ ነው። እንደዚህ አይነት ጉዳዮችንስ ነገሮችን በቀላል ለመስራት ምን ያክል ትኩረት የተሰጠበት ነው?
ጥሩ ከግባት ጋር ተያይዞ ቅድም በተነሳሁት መልኩ ቢታይ የተሻለ ይሆናል የሚል እይታ አለኝ። ችግር ነው የሚለውን ብናሰምርበትና ከዛ ችግር እንዴት እንወጣለን ብለን ስናስብ ያሰምናቸው ስትራቴጂዎች ምላሽ ይሰጣሉ የሚለውን ምን ይዘት ይሻለ ነው የሚለው። አጠቃላይ ግን የተለያዩ ቫራይቲ ያላቸውን ፕሮዳክቶች ለተጠቃሚ ከማድረስ ጋር ተያይዞ ያለው ጥያቄ ትልቁ ነገር ማንነትን በሚጥስ መልኩ መሆን የለበት። ማንነት ስል አሁን የኢትዮጵያ ባህላዊ አልባሳት በተለይ ሽመናው የራሱ ማንነት አለው፣ የራሱ አይደንቲቲ አለው። ያንን አይደንቲቲ በሚለቅ መልኩ መሄድ አለበት የሚል እምነት የለንም። ያንን አይደንቲቲ ማንነቱን እንደያዘ ቢያንስ በማንኛውም ጊዜ በስራ ቦታ ላይ መለበስ እንዲችል ማስቻሉ ሌላ የኛ አሳይመንት ነው የሚለው መውሰድ ተገቢ ይሆናል። አሁን ለምሳሌ እንደ ሌሎች አፍሪካ ሀገራት እንደ ናይጄሪያ ኦር ሌሎች ሀገራት በህትመት በኔርበት ማነቱን ሉዝ ይያረጋ። አሁን ከቻይና የሚመጡ ምርቶች አሉ ጥበብ የሚያስሉ ግን ጥበብ ያልሆኑ እንደዛ ነገሮች ወደ እኛ ፕሮሞት ማድረግን አንደግፍም። ወይራስ ግን ያንን ሊተኩ የሚችሉ በዋጋም በጊዜም በጥራትም መቅረብ የሚችሉ ጉዳዮችን መስራት ላይ ሰፊ ትኩረት አድርገን መስራት እንዳለብን ታምኖበት እየተሰራ ነው ያለው። ስለዚህ እዚህ ጋር ማንሳት የፈለኩት ምንድነው እሱ እኛነታችን ማነታችንን አይደንቲቲያችንን ሉዝ ማድረግ መቻል የለብንም። ማት ነገሮችን ሊለበስ በሚችል መልኩ መስራት አለብን ብለን ስናስብ ያለውን እንዳለ አስተብቆ መሄድ የሚለውን እንዲጨበጥ ፈልጌ ነው። እንደውም አንዳንድ ጊዜ እንዳሉት በተለይ ከዚህ ከቻይና የሚመጡ ይመስሉኛል ሽፎን በሚል በአንዳንድ ባህላት ላይ የሚለበሱ አልባሳትም አሁን በተለይ የኢትዮጵያ የሆኑ የሀገር ውስጥ ባህላት ላይ የሀገር ውስጥ ልብሶች ነበር ሲለበሱ ብዙ ጊዜ የሚስተዋለው። እንደዚህ አይነት ነገሮችም እየተዳበሉም እየተመለከትን ነው። በሌላ በኩል ግን የኢንዱስትሪ ፓርኮችም አሉ። ኢንዱስትሪ ፓርኮቻችን በተለይ የጨርቃ ጨርቅ ፋብሪካዎቻቸው ማለት ነው ለሀገር ውስጥ ግብአቶችን በማምረት በኩል እንዳላቸው ቁመና ምንድነው የሚመስለው? ከዚህ ውጪ ኢትዮጵያ ታምርት በሚል ትልቅ ፕሮጀክትም ጭምር ይፋ ተደርጓልና የኢንዱስትሪ ሚኒስቴር ያስጀመረው ይሄ ፕሮጀክት በተለይ የተማሪዎችን ዩኒፎርም ጨምሮ ሌሎችንም ደግሞ ለሀገር ውስጥ ግብአት ሊሆኑ የሚችሉ አልባሳትም በማበረከትና ይሄንን ወደ ገበያ ውስጥ በማምጣት በኩል ምን አይነት አበርክቶ ይወጣል ተብሎ ይጠበቃል የሚለውን ጉዳይ ያጠቃሉልን። እሺ አመሰግናለሁ። ይሄ ከቻይና ወይ ከሌሎች ቦታ የሚመጡ ምርቶችን በሚመለከት በነገራችን ላይ ኢንተርናሽናሊ ከዚህ ከኢንተሌክቹዋል ፕሮፐርቲ ራይት ጋር ታይዞ ጥበቃ የሚደረግላቸው ምርቶች ወይ ደግሞ የራስ ማንነቶች አሉ። ከዛ ውስጥ በእኔ እምነት የኛ ባህላዊ ልብስ ጥበቃ ሊደረግለት ከሚገባቸው ውስጥ አንደኛው ነው የሚል እምነት አለኝ። ሌሎች ሀገሮች አይደለም ልብስ አሁን ሙዝም ብታይ ጂኦግራፊካል ኢንዲኬተር ተብሎ ጥበቃ ይደረግለታል፣ ሌላውም በዛ ልክ ይደረግለታል። ወደፊት ላይ በዛ ልክ ምላሽ ያገኛል ብዬ አስባለሁ። ዝም ብሎ ከዚህ ኮፒ ተደርጎ እዛ ተሰርቶ ነው የሚመጣው የሚለውን አንድ ለማንሳት ፈልጌ ነው። ከዛ ውጪ ይሄ ዘርፍ እና ሌሎች አጠቃላይ ከጨርቃጨርቅና አልባሳት ዘርፍ ጋር ተያይዞ እና እንደ ኢንዱስትሪም እንደ አምራች ኢንዱስትሪም የሚታዩ ችግሮች ተብሎ የተለዩት አንደኛ የአቅም አጠቃቀም ነው። ብዙ ፋብሪካዎች አሉ። የአቅም አጠቃቀማችን ማምረት ካለባቸው 50% ወይ 30% አካባቢ ነው ያሉት። ሶ ይሄ ብቻ ሳይሆን አጠቃላይ ከሀገራዊና ከባባዊ ችግር ጋር ተያይዞ ፋብሪካዎች የመዘጋት ጉዳዮች ይታያሉ። ከዚህ ችግር ለመውጣት ዝም ብሎ ከማየት ኢትዮጵያ ታምርት የሚለውን ንቅናቄ ፈጥረን ቢያንስ ያሉ ፋብሪካዎች አዲስ አናመጣ ያሉ ፋብሪካዎችን በሚገባ ብንጠቀም አሁን በሀገር ውስጥ የሚቀርበውን ወደ ውጭ የሚቀርበውንም እጥፍ ማድረግ ይቻላል የሚል እሳቤ ተሰርቶ እየተሰራ ነው ያለው እና ከኢትዮጵያ ታምርት ንቅናቄ ጋር ተያይዘው። ስለዚህ ለዚህ ማሳያ ተብሎ የሚታየው ሁለት የደንብ ልብሶች አሉ። አሁን በኢንዱስትሪ ሚኒስቴር አስተባባሪነት እየተሰሩ ያሉት አንደኛው የመከላከያና ሌሎች የጸጥታ አካላት የደንብ ልብሶች በዘንድሮ ዓመት ላይ ከውጭ እንዳይመጡ ተብሎ በሀገር ውስጥ እየተመረተ ነው ያለው። አጠቃላይ ዋጋው ሲታይ ወደ 3.2 ቢሊዮን ብር አካባቢ ነው ወርዝ የሚያደርገው ለአንድ ዓመት ብቻ የሚመረተው ማለት ነው። የሚመረተው ወደ 3.2 ቢሊዮን ብር አካባቢ ነው። ይሄ ትልቅ ነገር ነው። አሁን አገር ውስጥ ያለውን አምራች ያነቃቃል፣ ሰራተኛ እንዳይበተን ያደርጋል የሚል እይታ አለ። ከዛ ውጪ ሌላኛው የዚህኛው አካል የሆነው ከኢትዮጵያ ታምርት ጋር የሚያያዘው የተማሪዎች ደንብ ልብስ ነው። የተማሪዎች ደንብ ልብስ እንደሚታወቀው አዲስ አበባ ላይ ከሁለት ዓመት በፊት ነው የተጀመረው። አሁን ላይ በ2014 ላይ ወደ 900 ሺህ የሚደርሱ ተማሪዎች ተጠቃሚ እንዲሆኑ ተደርጓል። አዲስ አበባና አዲስ አበባ ዙሪያ ያሉ ኦሮሚያ ልዩ ዞን ተብሎ የሚጠሩት። ስለዚህ
አንደኛው ይሄኛው ነው። ይሄኛው አጠቃላይ ሲታይ ወደ 1.5 ቢሊዮን ብር አካባቢ ነው የሚታየው። ሶ ይሄንን በተለይ ተማሪ ደንብ ልብስን ለማየት ጥረት አድርገናል። ምን ነበረ ችግሩ ባለፈው 2 አመታት የሚለውን ስናይ ሁለት ሶስት ጉዳዮችን ለይተናል። አንደኛው ከጥራት ጋር የሚያያዙት ጉዳዮች አሉ። ከጊዜ ጋር ማለት በጊዜ አለማቅረብ፣ ለምሳሌ ተማሪ መስከረም ስራ ይጀምራል፣ የደንብ ልብሱ የሚቀርበው ምናልባት ህዳር ታህሳስ አካባቢ ነው የሚሆነው። ይሄኛው ሌላ ችግር ነው። ሌላኛው ከመጠንም ጋር የሚያያዝ ችግር አለ። ከጥራት ጋር የሚያያዝን ችግር እንደ ኢንዱስትሪ ሚኒስቴር መፍታት አለብን ብለን ችግሮች ምንድን ናቸው የሚለውን ስናይ ከግብዓት አንጻር አንደኛው ግብዓት ስንል በእኛ ሴንስ ምርቱ የሚመረተው ምርት ከታወቀ ምርቱን ለማምረት የሚያስፈልጉ ጉዳዮች ምንድን ናቸው የሚለው ለይቶ ማቅረብ ላይ ነው። በእኛ ቴክኒካል ቋንቋ ቴክኒካል ስፔክሽን ደግሞ ቴክ ፓክ ነው የምንለው እና እሱን ለይተን የማቅረብ ስራ ሰርተናል። ስለዚህ በዛ መሰረት አሁን ጨረታ ወጥቶ በሂደት ላይ ነው ያለው። ሁለተኛው እንደ ግብዓት የሚታየው ልብስ ሲመረት በነገራችን ላይ ልኬት ያስፈልገዋል። ሳይዝ ቻርት እንለዋለን እኛ። ይሄ ልኬት እንደ አፍሪካም ሳይዝ ቻርት ሜጀርመንት የለም። ስለዚህ እነኚህን ችግሮን ለመፍታት ሰፊ ስራዎችን ሰርተናል። ከአዲስ አበባ አስተዳደር ጋር እየሰራን ያለውን ልማት ነው። እግዜር ይስጥልኝ። መልካም። በአቶ ንጉሴ ጎዳና ለነበረ ጊዜ ከልብ እናመሰግናለን። እኛም ሌላ ጊዜም በተመሳሳይ ጉዳይ እንደምንገናኝ ተስፋ እናደርጋለን። መልካም ጊዜ እንመኛለን። አመሰግናለሁ። መልካም። አሁን እንግዲህ ተመልሰናል። አሁን ሰዓቱ አጫጭር ዜናዎችን የምንሰማበት ሰዓት ላይ ነው። ትግስቱ እንዴት ቆየ? መቀጠል ትችላለህ። ከጤና ስጥልን ኢትዮጵያ የሰዓቱ አጫጭር መረጃዎች እነሆ። እኔ ትግስቱ ብቻ ነኝ። በተለምዶ የአፍሪካ አልባሳት የምንላቸው በኢትዮጵያ ገበያ ላይ በስፋት እየተስተዋሉ መሆኑን ዲዛይነሮች ተናገሩ። ከዚህ ጉዳይ ጋር በተገናኘ በባህል አልባሳት ላይ ስማቸው በጉልህ የሚነሳ ኢትዮጵያውያን ዲዛይነሮች የአፍሪካ አልባሳት የኢትዮጵያን ገበያ ሰፊ ድርሻ የያዙ መምጣታቸውን አብራርተዋል። አልባሳቱ ከገበያው በተጨማሪ የኢትዮጵያውያን ዘንድ ተመራጭ እየሆኑ መጥተዋልም ተብሏል። የብሔራዊ በጎ ፈቃድ የማህበረሰብ ልማት አገልግሎት የሀገር ግንባታ ላይ አስተዋጽኦ እንዲያኖረው ዓላማ ሰንቆ እየተሰራ መሆኑን የሰላም ሚኒስትር ብናልፍ አንዱ አለም ገለጹ። በአራተኛ ዙር የብሔራዊ በጎ ፈቃድ የማህበረሰብ ልማት አገልግሎት 8000 ወጣቶች እንደሚሰለጥኑም ተገልጿል። በሰላም ሚኒስቴር አዘጋጅነት የሚካሄደው የብሔራዊ በጎ ፈቃድ የማህበረሰብ ልማት አገልግሎት ስልጠና በጅማ በሐዋሳና በዋቸሞ ዩኒቨርሲቲ በጎ ፈቃደኞች እንደሚሰለጥኑ ሚኒስትር ብናልፍ አንዱ አለም ተናግሯል። ጅማ ዩኒቨርሲቲ ከሰላም ሚኒስትር ጋር በመተባበር 3000 የማህበረሰብ በጎ ፈቃድ አገልግሎት ሰልጣኞችን በመቀበል ለማሰልጠን መዘጋጀታቸውንም አብራርተዋል። በምዕራብ ሸዋ ዞን በአሸባሪው ሸኔ ላይ በተወሰደ እርምጃ በርካቶች መደምሰሳቸውንና እጅ መስጠታቸውን የዞኑ አስተዳደርና ጸጥታ ጽህፈት ቤት አስታወቀ። በዞኑ አሸባሪው ሸነን ለመደምሰስ በተካሄደው ዘመቻ የሽብር ቡድኑ በተለያዩ ጊዜያት የዘረፈው የህዝብ ሀብት እየተመለሰ መሆኑንም አስታውቋል። በዞኑ ተጠናክሮ በቀጠለው ህግ የማስከበር ዘመቻ በተለያዩ ወረዳዎች 55 የአሸባሪው ሸኔ አባላት በሰላም እጃቸውን ሲሰጡ 18ቱ መያዛቸውን የጽህፈት ቤት ኃላፊ አቶ ኦቢሳ ሞቱማ ለኢትዮጵያ ዜና አገልግሎት ገልጸዋል። ኃላፊው እንዳሉት በተለይ ባለፉት 3 ወራት በተካሄደው ኦፕሬሽን 109 የሽብር ቡድኑ አባላት በቁጥጥር ስር የዋሉ ሲሆን 254 የሚሆኑት ላይ ደግሞ እርምጃ ተወስዶባቸዋል። የጎንደር ከተማ የንጹህ መጠጥ ውሃ አቅርቦት ማሻሻያ ፕሮጀክት ይፋ ተደረገ። የከተማ አስተዳደሩ ዋና ፍሳሽ ጽህፈት ቤት ስራ አስኪያጅ አቶ ወርቅነህ አያለ ፕሮጀክቱ የከተማውን የውሃ አቅርቦት ሽፋንን ከ18% ወደ 80% ለማሳደግ የሚያስችል ነው ብለዋል። በከተማው አሁን ላይ 70,000 ሜትር ኪዩብ የንጹህ መጠጥ ውሃ በቀን የሚያስፈልግ መሆኑን ጠቁመው እየቀረበ ያለው የንጹህ መጠጥ ውሃ ከ13,000 ሜትር ኪዩብ እንደማይበልጥም ተናግረዋል። በዚህ ምክንያት ነዋሪዎቹ በ15 ቀን አንድ ቀን ብቻ ውሃ ፈረቃ እንደሚያገኙ መገደዳቸውንም ጠቁሟል። የመገጭ የመስኖና የንጹህ መጠጥ ውሃ ግድብ ፕሮጀክት በተያዘለት ጊዜ ሊጠናቅ ባልመቻሉ እየተባባሰ የመጣውን የከተማውን የመጠጥ ውሃ ችግር ለመፍታት የአስቸኳይ ጊዜ የመጠጥ ውሃ አቅርቦት ፕሮጀክት መተገበር ማስፈልጉንም ገልጸዋል። ለፕሮጀክቱ የሚያስፈልገው ወጪ ከከተማ አስተዳደሩ ከክልሉና ከፌደራል መንግስት ለማሰባሰብ መታቀዱንም አብራርተዋል። ከውጭ
የቀድሞ የአንጎላ ፕሬዝዳንት ኤድዋርድ ዶስ ሳንቶስ ይልፈትን ተከትሎ ሀገርቱ ብሔራዊ የሀዘን ቀን አወጀች። የቀድሞ የአንጎላ ፕሬዝዳንት ዶስ ሳንቶስ በጠና ታመው በስፔን ባርሴሎና ሕክምና ሲከታተሉ ቆይቶ ባለፈው አርብ በ79 ዓመታቸው ከዚህ ዓለም በሞት መለየታቸው ይታወሳል። የተለያዩ የአፍሪካና የአውሮፓ ሀገራት መሪዎች በፕሬዝዳንቱ ሞት የተሰማቸውን ሀዘን መግለጻቸውን ሲጂቲኤን ዘግቧል። አንጎላ የፕሬዝዳንቱን ሞት ተከትሎ 5 ብሔራዊ የሀዘን ቀን ያወጀች ሲሆን የሀገርቱ ሰንደቅ ዓላማ ዝቅ ብሎ እንደሚውለበለብም ተገልጿል። ኤድዋርድ ዶስ ሳንቶስ አንጎላን ለ38 ዓመታት በፕሬዝዳንትነት አገልግለው እንደ አውሮፓውያን አቆጣጠር በ2017 ከስልጣናቸው ወርደዋል። የሰዓቱ አጫጭር ዘገባዎች እነዚህ ነበሩ። እኔ ትዕግስቱ ብቻ ነኝ። እነዚህ ነበሩ። እናመሰግናለን። በደግነት ፈገግታ ታጅቦ የኢዱ ደስታችን በቅዱሱ ቀን በመተሳሰብ በሚደምቀው በዓላችን ኢድ ሙባረክ እንባባላለን። ታዲያ ከጎናችን አቅም ላነሳቸው አቅም ልንሆን ካለን ላይ በማካፈል በመልካምነትና በበጎነት መተጋገዝን እርስ በርስ መዋደድንና መደጋገፍን ተላብሰን በዓሉን በጋራ እናሳልፋለን። ለፈጣሪ በመቀጻት በደግነት መንፈስ ወደ ፈጣሪ የምንቀርብበትን የኢድ አልአድሃ በዓል ከጎናችን ያሉትን በማስታወስ በደስታና አክብር የኢዳችን ቀን እንዲደምቅ ከመላው ዓለም ከወዳጅ ዘመድ ወደ በዓሉ የሚላክሉትን ገንዘብ ባንካችን በፍጥነት ያቀብሎታል። ከአዋሽ ባንክ ጋር ከሚሰሩ በርካታ ዓለም አቀፍ የገንዘብ አስተላላፊ ድርጅቶች የሚላክሉትን የውጭ አገር ገንዘብ በመላው የሀገራችን ክፍሎች ተሰራይተው ከሚገኙ የባንካችን ቅርንጫፎች ይቀበሉ። ኢድ ሙባረክ። አዋሽ ባንክ። ማረፊያ ልዩ የሬዲዮ ሲትኮም ድራማ በአሹ ዓለም መልቲሚዲያ ፕሮዳክሽን ተዘጋጅቶ በኤፍኤም አዲስ 97.1 ላይ የሚቀርብ ማረፊያ። ደራሲ የኋላሸት ግርማና አቤል ሰለሞን፣ አዘጋጅ ይታገሱ ገስት ተጫኒ፣ ተዋንያን አበበ ተምትም፣ አሸናፊ ማህሌት፣ ገሊላ ርሶም፣ አቤል ሰለሞን፣ ሜሪ መላኩ፣ የኋላሸት ግርማና ሌሎች። ማረፊያ ከውጥረት ከጭንቀትና ከተመሰቃቀለ ሐሳብ የሚያሳርፍ ለጆሮ የሚመጥን ልዩ የሬዲዮ ሲትኮም ድራማ። ማስተካከያ ያደርጋሉ። ክላስ ካይንኳኳ ምጮሃል እንጂ ሻት ወላ አቶኛ ሻየ አንተ ደግሞ ተንቆርብኝ ከታምተ ነው በዛት ሸት ምትል። ማረፊያ ዘወትር ቅዳሜ ረፋድ 5:30 እንዲሁም በድጋሚ ሰኞ ምሽት 1:30 በኤፍኤም አዲስ 97.1 ላይ ይቀርባል። ማረፊያው ነው መንገድ የሚያመጣው ማረፊያ። የፈጣሪው ውዴታ ፈልጎ የሚሰጥ አጅሩ ከፍ ያለ ነው። ቀኛችን የሰጠችውን ግራችን ሳታይ ከሐቃችን ብቻ ለመልካም እያደረግን በዓላችንን ለማክበር ተሰባስበን በፍቅር ልባችን እየሰፋ ቀልባችን በስክነት እያረፈ በአንድነት እየተቋደስን በመተሳሰብ በመደጋገፍ በሳቅ በጨዋታ የምናሳልፈው ያማረ በዓል ይሁንልን። ኢድ ሙባረክ። ኮባንክ አልሁዳ እውነተኛ አጋሮ። መለስን ተመልካቾቻችን አሁንም እንቀጥላለን። በትራፊክ መረጃ ምራፋችን ላይ እንገኛለን። በዛሬው የትራፊክ መረጃችን ትኩረት የምናደርገው ከትራንስፖርት አሰጣጥ ጋር በተያያዘ ስለሚነሱ ቅሬታዎች ይሆናል። እንደሚታወቀው እንግዲህ ሰሞኑን የታለመለት የነዳጅ ድጎማ ተግባራዊ ማድረግ ጀምሯል። ከዚህ ጋርም ተያይዞ የትራንስፖርት አገልግሎት ለማህበረሰቡ እየሰጡ የሚገኙ ተሽከርካሪዎች የድጎማ ተጠቃሚ ናቸው። አዎ፣ ነገር ግን እንግዲህ ከአተገባበሩ ጋር በተያያዘ ከህብረተሰቡ የሚነሱ ጥያቄዎች በርካታ ናቸውና ከዚሁ ጉዳይ ጋርም በተያያዘ ተጨማሪ ማብራሪያ እንዲሰጡን በአዲስ አበባ ትራንስፖርት ቢሮ የቁጥጥርና ክትትል ኢንስፔክሽን ዳይሬክተር አቶ ዮሴፍ ተስፋዬን
እዚህ ስቱዲዮ ጋብዘናል። ተነስተልን ተነስተልን በድጋሚ እናመሰግናለን። እንግዲህ የታለመለት የነዳጅ ድጎማ ጋር በተመለከተ ወይም በተገናኘ አሁን ላይ የትራንስፖርት አሰጣጥ ሂደቱ ምን ይመስላል? ጥሩ ያው እንደ ከተማ የአዲስ አበባ ትራንስፖርት የታለመለት የነዳጅ ስርጭትና አጠቃቀምን በተመለከተ በተለያየ መንገድ ያው ከአንድ ወር በፊት ዝግጅቱን አጠናቆ ለትራንስፖርት ሎጂስቲክ ሚኒስቴር መረጃዎችን የላከበት ሁኔታ ነው። የተሽከርካሪዎች ለዚህ ተጠቃሚ የሚሆኑ ተሽከርካሪዎችን የላከበት ነው። ከዚህ አንጻር ያው ትራንስፖርት ላይ የፈጠራቸው ችግሮች አሁን ከነዳጅ ጋር ተያይዞ ማለት ነው፣ ከነዳጅ እጥረት ጋር ተያይዞ አጠቃላይ ደግሞ በዚህ በትግበራው ሂደት የነበሩ ክፍተቶች አሉ። እነዚህን ለማስተካከል ጥረት እየተደረገ ነው። ይሄ ማለት እንግዲህ የትራንስፖርት ቢሮ፣ የፖሊስ፣ የቴሌና የንግድ ቢሮ በጋራ በቅንጅት ማለት ነው ኢሲጂ ወይም ደግሞ ኢመርጀንሲ ኮንትሮል ግሩፕ የሚል ኮሚቴ ተዋቅሯል። በአደረጃጀት ማለት ነው ስራውን በተመለከተ እንግዲህ ወደ ትግበራ ሲገባ አዳዲስ ነገሮች አንዱ ከትራንስፖርት እጥረት ጋር ተያይዞ ያለው ነገር የሚከሰት ይሆናል። ስለዚህ ይሄን ቴክኖሎጂ በተገቢው መንገድ ለመምራት እናንተ ለማለት በማዲያዎች አካባቢ የሚፈጠሩ ችግሮችን የተለያዩ በዚህ ምዝገባ ውስጥ ያልነበሩ ማለት ነው የዚህ ተጠቃሚ ያልሆኑ ግን በቴሌብር ደግሞ ተመዝግበው በዚህ ልክ ለነዳጅ ለመቀዳት የሚሄዱ ደግሞ አገልግሎት አያገኙም። ስለዚህ ከዚህ አንጻር በርካታ ሰልፎች ታያላችሁ በከተማ ደረጃ እጥረቱንም ጨምሮ ማለት ነው። እጥረቱንም ጨምሮ የነዳጅ እጥረቱን በተመሳሳይ ደግሞ ከዚህ አጠቃቀም ጋር ተያይዞ ትግበራው ላይ የፈጠሩት ተጽዕኖዎች አሉ እና በቅርቡ ከንግድ ቢሮ ጋር በጋራ በቅንጅት የሰራናቸው ስራዎች አንዱ እንደ ትራንስፖርት ቢሮ በጋራ ይህን ኮሚቴ በማዋቀር መሬት ድረስ ወርዶ ታች ስራውን ለመስራት ቅድመ ዝግጅት ወርዶ ያጠናቋል። ስለዚህ በዚህ ግብረ ኃይል የሚታዩ ክፍተቶች ከስልጠና ጋር ነዳጅ ቀጂዎች ጋር የሚታዩ የስነግባር ችግርም አለ። ይህንን ለማረምና ለማስተካከል ጥረት እየተደረገ ነው። ስለዚህ ከዚህ አንጻር ስራዎችን በተቀናጀ መንገድ ለመምራት ቢሮው የሚመራው ግሩፕ ስራ እየሰራ ነው ማለት ይቻላል። እስካሁን ድረስ ባለው ሂደት ምን ያክሉ ተሽከርካሪዎች ወደዚህ ወደ ታለመለት ስርዓት ገብተዋል? ተጠቃሚ ያልሆኑ ተሽከርካሪዎች የተወሰኑ እንዳሉም እየተገለጸ ስለሆነ እንግዲህ አንበሳና ሸገርን እነዚህን ይጨምራል። አንበሳ የብዙሃን ትራንስፖርት ማለት ነው፣ ሸገርንም ይጨምራል። ወደ በእኛ ሲስተም ወደ 14413 አካባቢ ተሽከርካሪዎች ማለት ነው ለዚህ ለታለመለት የነዳጅ ድጎማ ተጠቃሚ ለመሆን በመረጃቸውን በደንብ በተደራጀ መልኩ ለሎጂስቲክ ሚኒስቴር እንትን አድርገናል። ለትራንስፖርትና ሎጂስቲክ ሚኒስቴር ማለት ነው። ስንት አሉ ማለት ነው? በአጠቃላይ ስንት ተሽከርካሪዎች እና 14413 ሁሉም አስገብተዋል? አስገብተዋል። መረጃቸው ሁሉ ሄዶ ያ ሲስተም ከቴሌ ብር ጋር ተሳስሮ የሚሄድበት ስርዓት ተፈጥሯል። ስለዚህ በዚህ ሲስተም ውስጥ እንግዲህ የተደራጀ መረጃ ልከው ማለት ነው። በዚህ መሰረት ወደ ሎጂስቲክ ትራንስፖርት ሚኒስቴር የተላከው መረጃ ይሄ ነው። ይሄ መሰረት አድርጎ ከአጠቃቀም ጋር አሁን የተጀመረበት ሁኔታ አለ። ከቴሌ ብር ጋር ተሳስሮ ሲስተሙ ለመጠቀም ስትሄድ የሚያሳያቸው አንዳንድ ክፍተቶች ይኖራሉ። ከስልጠና ጋር የቀጂ የሚቀዱት ነዳጅ ቀጂዎች ጋር የሚታዩ ክፍተቶች አሉ። ይህም በንግድ ቢሮ በኩል ስልጠና የተሰጠበት አግባብ አለ። እሱ ብቻ አይደለም፣ አሁን ያለውን የነዳጅ ይሄ በተለያየ መንገድ ከስነ ምግባር ከምናምን ጋር ያሉ ችግሮች አሉ። በጎን የመቅዳት እንደዚህ ነዳጅ እንትን የማድረግ ነገር አለ። ይሄን ለመፍታት ይሄ ኢሲጂ ግሩፕ ወይም ደግሞ ኢመርጀንሲ ኮንትሮል ግሩፕ የሚባለው በቢሮ የሚመራ አደረጃጀት ተፈጥሮ ወደ ታች ለመውረድ ስራ እየተሰራ መሆኑን ለማለት ነው። ምን ያክል ውስጥ ተጠቃሚ ሆኗል? አሁን ምን ያክል ተጠቃሚ እንግዲህ ተጠቃሚዎቹን አሁን ማረጋገጥ የምንችለው ይሄ ወደ ገና በቅርቡ የጀመረ ነው። ስለዚህ ይሄን ዳታ ውስጥ ለማስገባት ይሄን ያህል ተጠቃሚዎች በዚህ መልክ እንትን ብሏል። የተመዘገበው ነው በዚህ ሲስተም ውስጥ የተመዘገበው 4413 ነው። ስለዚህ በዚህ ሲስተም ውስጥ ያለፉና እየተጠቀሙ ያሉትን ከዚህ በኋላ ነው ማየት የምንችለው። ስራውን ወደ ታች ወርደን ያለውን አደረጃጀት ተጠቅመን ስራዎችን ማየት ስንችል ያለ አግባብ የዋጋ ጭማሪ የሚያደርጉትን በመከታተልና በመቆጣጠር በኩልስ እንባጭሩ እሱ ጋር አሁን ሁለት ነገር ነው። አንደኛ ከታሪፍ በላይ የከተማው የትራንስፖርት አንዱ መሰረታዊ ችግር ብለን የምንወስደው ከታሪፍ በላይ ማስከፈል፣ መስመር መቁረጥ፣ እንደዚህ መስመሮች ያለመሸፈናል። አንድ ተሽከርካሪ በአቴንዳንስ አንድ ቦታ ላይ ነው የሚመደበው። በዞናዊ ስምሪት መሰረት ከመስመር ውጭ ወጥቶ በተለያየ መንገድ ህገወጥ ነገሮች ይሰራል። ስለዚህ
የዚህን ያህል የተሻለ ስራ የሚሰሩ እንዳሉ ሁሉ ማለት ነው በስነ ምግባርም ችግር ያለባቸው አሽከርካሪዎች አሉ። ስለዚህ አሁን እቺን ችግር እቺን ምክንያት አድርገው በተለያየ መንገድ እንግዲህ ነዳጅ እጥረት አለ፣ የትራንስፖርት አቅርቦት ችግር አለ፣ ሰልፍ ስላለ ረጃጅም ሰልፎች አሉ። ይሄን በምን መፍታት አለብን ብለን ያው ስራው እየተሰራ ያለው ማኑዋል ነው። በቴክኖሎጂ መስራት እንደሚጠበቅብን ጥናቶች ኦሬዲ ተጠናቀው በቴክኖሎጂ የሚታገዝበት ሁኔታ ለመፍጠር ጥረት እያደረገ ነው ቢሮው። ኦልሞስት ትግበራው ባጭር ጊዜ ውስጥ ይከናወናል። ሁለተኛው አደረጃጀት ነው። አደረጃጀት ምንለው አንዱ ግብረ ኃይል ከፖሊስ ከሰላምና ደህንነት ከደንብ ማስከበር ከመንገዶች ባለስልጣን አንዱ ትልቁ ችግር ቅንጅታዊ የባለድርሻ አካላት ቅንጅት ትራንስፖርት ባንድ ቢሮ ብቻ የሚመራም አይደለም። ስለዚህ ህግን የማስከበር ጉዳይ አለ። ህግን በማስከበር ሂደት ውስጥ ደግሞ ሰላምና ደህንነት ፖሊስም ትራፊክም መንገዶች ባለስልጣን ደንብ ማስከበር ከህገ ወጥ ንግድ ጋር ከጎዳና ላይ በተያያዘ ቢሮው በዚህ ልክ ግብረ ኃይል አቋቁሟል። ይሄን ግብረ ኃይል በተገቢው መንገድ እየመራን አንደኛ ከታሪፍ በላይ እስካሁን በእርምጃ ወሳሰድ የቁጥጥር ሰራተኞች አሉ። ወደ 495 ቁጥጥር ሰራተኛ አለን። ይሄ ከታሪፍ በላይ ትልቅ ትኩረት ያደረግነው ይሄ ከታሪፍ በላይ የሚባለው ነው። ህብረተሰቡ በየትኛውም መንገድ የሚበዘበዝበትና በተለያየ መንገድ ለስነ ምግባር ለጎደላቸው አሽከርካሪዎች ችግር እየተፈጠረበት ያለው ያ ነው። በእርግጥ ታሪፍ ሰጥተናል። በኪሎ ሜትር ቤዝድ የሆነ ታሪፍ ሰጥተናል። መኪና ላይ የሚንጠለጠል እያንዳንዱ ተሽከርካሪ የሌለው የለም። አንዳንዶቹ አክብረው ያን ሲሰቅሉና ህጉን ሲያስከብሩ፣ ሌሎቹ ደግሞ ይህን እየደበቁ በተለያየ መንገድ ዳሽቦርድ ላይ መደበቅ ምን ማለት እንዲህ አይነት ነገር አለና ይሄ ችግር አለ። ይህን ችግር በተደራጀ መንገድ አሁን በግብረ ኃይል የምንሰራው እንዳለ ሆኖ እለት በእለት የምንሰራቸው ጠዋት ማታም እንግዲህ ከከፍተኛ አመራሩ ጀምሮ ማለት ነው ከከፍተኛ አመራሩ ጀምሮ ቢሮ ያለ አመራር አጠቃላይ በታችም ያሉት አመራሮች ይሄን ትኩረት ሰጥተውታል። ከምንም በላይ የህዝብ የመልካም አስተዳደር ችግር ብለን የምንወስደው እነዚህም ነው። መልካም። ስለዚህ እነዚህ ለመፍታት ጥረት እያደረግን ነው። መልካም። በቀጣይ ደግሞ ሂደቶቹን እናያለን። አቶ ዮሴፍ ከልብ እናመሰግናለን። በህይወት ጉዞ ላይ የሚያጋጥመን ብዙ ነው። ሁሉንም ማለፍ ቀላሉን መምረጥ ከኛ ይጠበቃል። የምርጫውን አንስተዋል፣ የሐሳቡን ሞልቷል። ጊዜውን ለማትረፍ ደግሞ ቀላሉን ያከፋፈል ዘዴ ይጠቀሙ። ጊዜው ጥሬ ገንዘብ ያስኩ ብለው የሚጨነቁበት ሳይሆን በስልኮ ብቻ ሁሉን የሚከውኑበት ሆኗል። ጊዜውን የሚሻማ ጉዳይ ሲገጥሞ ጉዳዩን በጊዜ ጨርሰው ያሰቡበት እንዲደርሱ የተሻለውን ይመረጡ። በሳቅ ጨዋታ ደምቀው የተጠቀሙበትን ለመክፈል ሲያስቡ ቀለል ያለውን ይመረጡ። ሁሌም ለክቡራን ደንበኞቹ የተሻለውን የሚያቀርበው አዋሽ ባንክ አዋሽ ብር የተሰኘ አገልግሎት እንሆ ብሏል። በየትኛውም ሰዓት የተላከለቱን ገንዘብ ከአዋሽ ብር ወኪል ይቀበሉ። አገልግሎቱን ለማግኘት አቅራቢያው ባለው የአዋሽ ብር ወኪል ወይም አዋሽ ባንክ ቅርንጫፍ መረጃ ማግኘት ይችላሉ። አዋሽ ብር በሁሉም ቦታ። አዋሽ ባንክ። ቻናል ተመልካቾቻችን፣ አሁን ደግሞ የቢዝነስ መረጃዎችን የምንሰማበት ጊዜ ላይ እንገኛለን። ሁናችሁ ጤና ይስጥልኝ። ጤና ይስጥልኝ። እንዴት አደራችሁ? እንመስገናለን። አመሰግናለሁ። በቢዝነስ መረጃዎቻችን የካፕ ኦፍ ኤክሰለንስ የኢትዮጵያ 2022 ውድድር እንመለከታለን። እንዲሁም ደግሞ በሲዳማ የአቮካዶ ምርት እያመረቱ ያሉ አርሶ አደሮች አሁን ላይ ተጠቃሚ መሆናቸውን በኢንዱስትሪ ፓርኮች ውስጥ እየተሳተፉ ነው የሚገኙትና እሱን እንመለከታለን። ሌላው ከውጭ አንጎላ የድፍድፍ ነዳጅ ዘይትን ማጣራት የሚያስችል ደረጃ ላይ መድረሷን የምንመለከተው ርዕሰ ጉዳይ ይሆናል። እንዲሁም የአውሮፓን ጉዳይም በተመሳሳይ የምናነሳው ይሆናል። በተለይ ከኮቪድ-19 በኋላ የአውሮፓ አየር መንገዶች ችግር እያጋጠማቸው ነው የሚገኘው። በዋናነት ደግሞ ኮቪድ ሲከሰት ሰራተኞቻቸውን አባረው ነበር። ኮቪድ አሁን ወደ መጥፋት ደረጃ በሚደርስበት ሰዓት ደግሞ የአውሮፓ አየር መንገዶች ያባረሯቸውን ሰራተኞች መልሰው ማግኘት የማይችሉበት ሁኔታ ተፈጥሮባቸዋል። በዚህም የተነሳ የተለያዩ በረራዎችን ለመሰረዝ ግዴታ እየሆነባቸው ነው የሚገኘው። ከውጭም የምንመለከተው ርዕሰ ጉዳያችን ይሆናል። የመጀመሪያው መረጃችን
የካፕ ኦፍ ኤክሰለንስን የተመለከተ ነው። የካፕ ኦፍ ኤክሰለንስ ኢትዮጵያ 2022 ውድድር 40 አሸናፊዎች ተለይቷል። በአገር አቀፍ ደረጃ ነው እንግዲህ በዚህ አመት የተካሄደው የካፕ ኦፍ ኤክሰለንስ ወይንም የምርጥ ጣዕም ቡና ውድድር። 848 አምራች አርሶ አደሮች የቡና ናሙናቸውን አቅርበው ተወዳድረውበታል። ከዚህ ውስጥ እንግዲህ በመጀመሪያው ዙር ወደ 150 ተለይተው ነበር። የአጠቃላይ ውድድሩ 40 አሸናፊዎችም በመጨረሻው ዙር ተለይተዋል ማለት ነው። በካፕ ኦፍ ኤክሰለንስ ኢትዮጵያ የምርጥ ቡና ውድድር ከ20 ሄክታር በታች የቡና ማሳ ያላቸው አርሶ አደሮች ናቸው የሚወዳደሩበት። በዚህም እንግዲህ የቡና ምርታቸውን ናሙናቸውን በማቅረብ ለውድድር ይቀርባሉ። አሸናፊዎች ደግሞ በዓለም አቀፍ ደረጃ በቀጥታ ስርጭት በሚኖረው የምርቶቻቸው ግዢ ይካሄድበታል። በዚህም የተሻለ ተጠቃሚ የሚሆኑበት ስርዓት ይፈጠራል ማለት ነው። አርባዎቹ አሸናፊዎች እንግዲህ በፈረንጆቹ ኦገስት 23 2022 ለ24 ሰዓታት በሚካሄድ ዓለም አቀፍ ጨረታ ምርታቸውን ለሽያጭ ያቀርባሉ ማለት ነው። በዚህም መሰረት እንግዲህ የካፕ ኦፍ ኤክሰለንስ ወይንም የምርጥ ቡና የጥራት ውድድር በከፈረንጆቹ 1999 ጀምሮ በአሊያንስ ፎር ኮፊ ኤክሰለንስ በተሰኘው ድርጅት አስተባባሪነት እየተካሄደ ይገኛል። በኢትዮጵያ እንግዲህ ዘንድሮ ለሶስተኛ ጊዜ ነው የሚካሄደው። ይህ መካሄዱ ለኢትዮጵያውያን ቡና አምራች አርሶ አደሮች የተሻለ ገበያ እንዲያገኙ እንዲሁም ደግሞ የተሻሉ አዳዲስ ምርቶችን በዓለም አቀፍ የቡና ግብይት አቅርበው የተሻለ የውጭ ምንዛሬ ማግኘት የሚያስችላቸውን እንዲሁም ደግሞ ምርቶቻቸውን የበለጠ በዓለም አቀፍ ደረጃ በማስተዋወቅ የተሻለ ተጠቃሚ እንዲሆኑ ያስችላቸዋል ተብሎ ነው የሚጠበቀው። እንግዲህ እንደምናስታውሰው የኢትዮጵያ በዓለም አቀፍ ደረጃ በተለይም የውጭ ምንዛሬ ከምታገኝባቸው ዘርፎች አንዱ የቡና ምርት ነው። ዘንድሮ ለመጀመሪያ ጊዜ ከ1.4 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ በማግኘትም ኢትዮጵያ በቡና ታሪክ ከፍተኛውን የውጭ ምንዛሬ ማግኘት መቻሏ ይታወቃል። ሌላው ርዕሰ ጉዳያችን የሲዳማ ክልልን የተመለከተ ነው። በሲዳማ ክልል የአቮካዶ አምራች የሆኑ አርሶ አደሮች በአቅራቢያቸው የተቋቋሙ የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ስራ ከጀመረ ወዲህ ተጠቃሚ መሆናቸውን ተናግረዋል። እንግዲህ በክልሉ የሸበዲኖ ወረዳ አርሶ አደሮች ለኢትዮጵያ ቴሌቪዥን እንደገለጹት ምርቶቻቸውን በቀጥታ ለኢንዱስትሪ ፓርክ ማቅረብ በመቻላቸው ተጠቃሚ መሆናቸውን ነው የተናገሩት። በተለይ ከቅርብ ጊዜ ወዲህ ምርጥ የአቮካዶ ዝርያ በመትከል ምርት መሰብሰብ የጀመሩ አርሶ አደሮችም ከፍተኛ ተጠቃሚ እንደሆኑ ነው እየገለጹ የሚገኙት። የይርጋለም የተቀናጀ አግሮ ኢንዱስትሪ በአካባቢ ያለውን የግብርና ምርቶች የመልማት አቅም በመጠቀምም ምርቶቹን በማቀነባበር አምርቶ ለሀገር ውስጥና ለውጭ ገበያ እያቀረበ ነው የሚገኘው። ከኢንዱስትሪ ፓርክ ውስጥ ከሚገኙ ኩባንያዎች መካከል አንዱ የሆነው ሰንሻይን ማኑፋክቸሪንግ 80 ሺህ ከሚሆኑ የአካባቢው አርሶ አደሮች ላይ የአቮካዶ ምርት በማቀነባበርም ለውጭ ገበያ እያቀረበ ነው የሚገኘው። ይህም እንግዲህ አርሶ አደሮችን ተጠቃሚ እያደረጋቸው ይገኛል ማለት ነው። አርሶ አደሮቹ ምርቶቻቸውን ለኢንዱስትሪ ፓርኩ በሚያቀርቡበት መንገድ ወጥ እንዲሆን በህብረት ስራ ማህበራትም ተደራጅተው እንዲሰሩ እየተደረገ ነው የሚገኘው። ከዚህ በተጨማሪም የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን እንደሚለው በአሁኑ ወቅት ወደ 138,000 የሚደርሱ አርሶ አደሮችን በህብረት ስራ በማደራጀት ምርቶቻቸውን ለእነዚሁ ለይርጋለም የተቀናጀ አግሮ ኢንዱስትሪ እንዲያቀርቡና የተሻለ ተጠቃሚ የሚሆኑበት ስርዓት እንዲዘረጋ ጥረት እየተደረገ ነው የሚገኙት። እንግዲህ በአሁኑ ሰዓት በይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ውስጥ 15 የሚደርሱ ሸዶች አሉ። በዚህ ውስጥ እንግዲህ የተለያዩ ኩባንያዎች ገብተው ምርቶቻቸውን ለውጭም ለሀገር ውስጥም ማድረስ የሚችሉበት ስርዓት እየተዘረጋ መሆኑን ነው መረጃዎች የሚጠቁሙት። ሌላው አንጎላ እንመለከታለን። አንጎላ የነዳጅ ዘይት ምርቶችን የማጣራት አቅምን በእጥፍ ያሳድጋል የተባለውና በዋና ከተማዋ ሉዋንዳ የሚገኘውን የድፍድፍ ነዳጅ ማጣሪያ ግንባታን አስመርቃለች። የአንጎላው ፕሬዚዳንት ጆ ሎሬንኮ በምረቃ ስነስርዓቱ ላይ እንዳሉት እንግዲህ ዋናው ትኩረት እንደ ናፍጣና ቤንዚን ያሉ የተጣራ የነዳጅ ምርቶችን የማምረት አቅምን እንዲያሳድግ አላማን አድርጎ የተመረቀ ፕሮጀክት መሆኑን ተናግረዋል። አንጎላ ከናይጄሪያ በመቀጠል በአፍሪካ አህጉር ከሚገኙ ድፍድፍ የነዳጅ ዘይት አምራች ሀገሮች አንዷ ናት። ነገር ግን አብዛኞቹ የአፍሪካ ነዳጅ አምራች ሀገሮች ወይም ደግሞ የድፍድፍ ነዳጅ አምራች ሀገሮች ድፍድፉን ያመርታሉ እንጂ የተጣራ ነዳጅ ግን ከውጭ ነው የሚያስገቡት። ለዚህም ናይጄሪያ ማንሳት እንችላለን። አንጎላን በተመሳሳይ ከሚያስፈልጋት ውስጥ 20% ብቻ ነው የራሷ ነዳጅ አምራች ትሆን እንጂ የተጣራ ነዳጅ ግን ከውጭ በማስገባት ነው የምትታወቀው። በዚህም እንግዲህ ከፍተኛ ድፍድፍ ነዳጅ እያመረቱ ከሚገኙ ሀገራት አቅም ያልነበራት ሀገር እንደነበረች ይታወሳል። አሁን ላይ የተመረቀው ግን በአራት እጥፍ የተጣራ ነዳጅን በማምረት ወደ ገበያው ለማስገባት ያስችላታል ተብሎ ነው የሚጠበቀው። እንግዲህ አዲሱ የማጣሪያ የአንጎላን የነዳጅ ምርት በቀን ወደ 1.5 ሚሊዮን ሊትር የሚያሳድገዋል ተብሎ ነው የሚጠበቀው። ይህም እንግዲህ ከውጭ ሲገባ የነበረውን የነዳጅ ምርት አቅርቦት 15% ድርሻ ይሸፍናል ተብሎ ይጠበቃል። ሌላው እንግዲህ በተለይም ከውጭ ይህንን ነዳጅ ታስገባ የነበረውን የውጭ ምንዛሬ በማዳንም ከፍተኛ ሚና
ይኖርዋል ተብሎ ይጠበቃል። ሌላው በነሐሴ ወር ላይ የሚካሄደውን የሀገሪቱ ጠቅላላ ምርጫ አለ። በዚህ ረገድ እንግዲህ ፕሬዚዳንት ሎሬንኮ ከጀመሯቸው በርካታ ሚሊዮን ዶላር ፕሮጀክቶች መካከል አንዱ ከመሆኑ ጋር ተያይዞ በተለይም ምርጫውን ለማሸነፍ ሰፊ ድል ይሰጣቸዋል ተብሎ እንደሚጠበቅም አፍሪካ ኒውስ በዘገባው አመልክቷል። ሌላው የአውሮፓ ህብረትን የተመለከተ ነው። የአውሮፓ ህብረት አባል ሀገራት አየር መንገዶች ከኮቪድ-19 በኋላ ባለው የሰራተኞች ጥረት ምክንያት የበረራ መዘግየት ሊያጋጥማቸው ወይም ደግሞ ያጋጠማቸው እንደሆነ ተገልጿል። በዚህም እንግዲህ በአየር መንገዶች የተጓዦች መጨናነቅ እየተስተዋለ ነው። በተለይ ለሶስት አመታት በቤት ውስጥ ከእንቅስቃሴ ተገድበው የነበሩ ቱሪስቶች አሁን ላይ በአውሮፓ ሀገራት እንቅስቃሴ ጀምረዋል። ይህ ደግሞ እንግዲህ የቱሪዝም ዘርፍ ባለሙያዎች ያለንበት የፈረንጆቹ 2022 በአውሮፓ በብዙ ቢሊዮን የአሜሪካን ዶላር የሚንቀሳቀስበት የቱሪዝም ዘርፉ ደግሞ በየአመቱ ትርፋማ ይሆንበታል ተብሎ በባለሙያዎቹ ትንበያ የተሰጠበት ነው። ነገር ግን የአውሮፓ አየር መንገዶች በተለይም የኮቪድ-19 እንደተከሰተ ጀምሮ አብዛኞቹ የበረራ ሰራተኞችን ማሰናበታቸው ይታወሳል። ቤት ውስጥ ሆነው ስራዎቻቸው እንዲያከናውኑ አድርጓል። አሁን ግን የኮቪድ እንቅስቃሴም ትንሽ መሻሻሉን ወይም ደግሞ በሽታው ትንሽ ለውጥ መታየቱን ተከትሎ አብዛኞቹ ሰራተኞች ደግሞ ወደ ስራ ለመመለሳቸው ጋር ተያይዞ ቱሪስቶች እንቅስቃሴ ላይ በአውሮፕላን ጉዞ ላይ ተጽዕኖ እየፈጠረባቸው እንደሚገኝ ነው የተገለጸው። ወረርሽኙ ከጀመረበት ጊዜ አንስቶ ቀዝቅዞ የነበረው እንቅስቃሴ ዳግም በማንሰራራቱም የዘንድሮ የበዓል ሰሞንም የተሻለ እንዲሆን አስችሎት ነበር። ነገር ግን ሰራተኞችን የአውሮፕላን ባለሙያዎችን ማግኘት ባለመቻሉ ደግሞ የበረራዎች መስተጓጎል እያጋጠመ እንደሆነ ነው የሚገለጸው። ነገር ግን የኮቪድ-19 ዘመን ቅነሳዎች አሁን የዘርፉን የበጋ ወቅት ስኬትም ሊያበላሹት ወይም ይችላሉ የሚሉ ስጋቶች እየመጡ መሆኑን ነው ታሪቲ በዘገባው ያስታወሰው። የመጨረሻው ርዕሰ ጉዳያችን የዓለማችን ባለጸጋው የቴስላ ኩባንያ ባለቤት ኢሎን ማስክ ትዊተርን ለመግዛት የደረሰበትን ስምምነት ማጠፉን ካሳወቀ በኋላ የማህበራዊ ሚዲያው ኩባንያውን ሊከሰው መሆኑን እያስታወቀ ነው የሚገኘው። ኢሎን ማስክ ትዊተርን ለመግዛት የተስማማበት 44 ቢሊዮን የአሜሪካን ዶላር ስምምነት ማቋረጡን አርብ ዕለት ማስታወቁ በመረጃዎች ወጥተዋል። ይህን ተከትሎ እንግዲህ የማህበራዊ ሚዲያ ኩባንያው ትዊተር የስምምነቱን በርካታ ድንጋጌዎች ጥሷል ሲል ነው ይፋ ያደረገው። በስምምነቱ ውል መሰረት ባለሀብቱ የግዢ ስምምነቱን ካላጠናቀቀ 1 ቢሊዮን የአሜሪካን ዶላር ካሳ እንዲከፍል ትዊተር ሊጠይቅ እንደሚችል ነው ይፋ ያደረገው። ትዊተር ይህን ግዴታ ለማስፈጸምም ፍርድ ቤት ድረስ ቢሆን ወርጄ እከራከራለሁ እያለ ነው የሚገኘው። ኢሎን ማስክ በቅርቡ ይፋ እንዳደረገው ትዊተር በስምምነቱ መሰረት የኮንትራት ግዴታዎቹን አላከበረም በማለት በቂ መረጃ ለመስጠቱንም ይፋ አድርጎ ነው የሚገኘው። ትዊተር በበኩሉ የመሳሪያ ስርዓት ላይ የውሸት ወይንም አላስፈላጊ መልእክት መስፋፋትን ገለልተኛ ግምገማ ለማድረግ በቂ መረጃ መስጠቱን እየተናገረ ነው የሚገኘው። ነገር ግን ሁለቱ አካላት አሁን ላይ ውዝግብ ነው የሚገኙት። የትዊተር ኩባንያም ባለሀብቱ ኢሎን ማስክ ትዊተርን እገዛለሁ ያለበትን 44 ቢሊዮን የአሜሪካን ዶላር ተግባራዊ ማያደርግ ከሆነ የ1 ቢሊዮን የአሜሪካን ዶላር ካሳ ሊጠይቀው እንደሚችል ዩሮኒውስ በዘገባው አመልክቷል። ተመልካቾች ለጤና ስትል ኢትዮጵያ የነበሩን የቢዝነስ ዘገባዎች በስተጠናቀዋል። መረጃዎችን ጨርሻለሁ። ሆናችሁን አመሰግናለሁ። እኔም አመሰግናለሁ። መልካም ቀን። ወደ ቀጣዩ ጉዳይ ነው የምንሻገረው። በጋምቤላ ክልል በተያዘው ክረምት በትምህርት ማህበረሰቡ ከ1.5 ሚሊዮን በላይ የተለያዩ ጠቀሜታ ያላቸው ችግኞችን ለመትከል እቅድ መያዙን የክልሉ ትምህርት ቢሮ አስታውቋል። በክልሉ የትምህርት ቤቶች አረንጓዴ አሻራ የችግኝ ተከላ መርሃ ግብርም ተጀምሯል። በሀገር አቀፍ ደረጃም አራተኛ አረንጓዴ አሻራ መርሃ ግብር ከ7 ቢሊዮን በላይ ችግኝ ለመትከል ታቅዶ እየተሰራ መሆኑም ይታወሳል። ሚፍታ አብዱል ቃድር ተጨማሪ ያለው። አራተኛው ዙር የትምህርት ቤቶች የአረንጓዴ አሻራ የችግኝ ተከላ ተማሪዎችና መምህራንን በማሳተፍ ተጀምሯል። በክልሉ በጋምቤላ ከተማ በኢሌይ ሁለተኛ ደረጃ ትምህርት ቤት በተካሄደው የችግኝ ተከላ ላይ የተሳተፉ ተማሪዎች ችግኞችን መትከል ዘርፈ ብዙ ጠቀሜታን የሚያስገኝ በመሆኑ በመርሃ ግብሩ ላይ በንቃት እየተሳተፉ መሆናቸውን ተናግረዋል። በዚህ የትምህርት ቤታችን የአረንጓዴ አሻራችን እያካሄድን ይገኛል። እኔም እንደ ተማሪነቴና እንደ ኢትዮጵያዊነቴ የበኩሌን እየተወጣሁ እገኛለሁ እና ችግኝ መተከላችን የሚጠቅመው ብዙ አስተዋጽኦ አለ። የአየር መዛባት እንዳይኖር እና ብዙ ኦክሲጅንን እንድናገኝ ይረዳናል። አሁን እኛ እየተከልን ያለ ነው የተለያዩ ዛፎችን። ባለፈው ዓመትም እንደዚህ አይነት ችግኞች እየተከልን ችግኞችን እየተንከባከብን እያሳደግን ነበር። አሁንም እየተከልን ያለ ነው። አሻራችንን ለማኖር እዚህ የችግኝ ተከላን እያካሄድ እንገኛለን እና ጠቅላይ ሚኒስትሩ በሐምሌ ወቅት የሚያከናውኑትን የችግኝ ተከላ በትምህርት ቤታችን እያደረግን እንገኛለን ማለት ነው።
በጋራ ወጥተው የተከሏቸውን ችግኞች በጋራ ሆኖ እንደሚንከባከቡም ተማሪዎቹ ገልጸዋል። ደምቢላ ክልል እንደምታዩት ሙቀታማ ሀገር ነው። ዛሬ እንደምታዩት ችግኝ ተከላላይነን ተክለነው እንንከባከባለን። እንደምታዩት ሁሌ ሁሌ እየመጣን እንንከባከባለን። እኔ እንደማቀደው በአምሌ 9 የካርድ ቀን ማለት ነው መተን ውሃ እንድናጠጣ መክራቻለሁ። የክልሉ የትምህርት ቢሮ ኃላፊ አቶ ሙሴ ጋጂት በበኩላቸው በዘንድሮው የትምህርት ቤቶች ችግኝ ተከላ ከ1.5 ሚሊዮን በላይ ችግኞችን ለመትከል ቅድመ ዝግጅት መደረጉን ተናግረዋል። እቅዱን ለማሳካት የትምህርት ማህበረሰብ ተሳትፏቸውን ሊያጠናክሩ እንደሚገባም አቶ ሙሴ ጥሪ አቅርበዋል። በተለይ በአገር ደረጃ የተቀመጠው የአረንጓዴ አሻራ ትምህርት ቤቶች ትልቅ ኃላፊነት አለባቸው። ይህንንም በቅድ እየመራን ነው። ቀደም የተጀመሩ ስራዎች አሉ። ለዚህ እነዚህ ስራዎች አጠናክረን ተማሪው ወላጁም ችግኝ ተክሎ መውጣት አለበት። እኛ በቅድ ደረጃ ያዝ ነው መነሻ የምናደርገው ተማሪዎች የአንደኛ ደረጃና ሁለተኛ ደረጃ ከ180,000 በላይ ተማሪዎች አሉ። እነዚህ ተማሪዎች ሲደመር ወላጅ ሲደመር መምህራን ትልቅ ለአረንጓዴ አሻራ ትልቅ እንትን አላቸው። ለዚህ ይህም ስራው ጎን ለጎን እየተሰራ ይገኛል ማለት ነው። በጋምቤላ ክልል የ2014 የትምህርት ዘመን እስከ ሐምሌ 10 የሚጠናቀቅ በመሆኑ በእነዚህ ጊዜያት ተማሪዎችና መምህራን ችግኞችን የመትከል ስራ ማከናወን እንደሚጠበቅባቸው ተገልጿል። ለኢቲቪ ዜና ሚፍታህ አብዱልቃድር ከጋምቤላ። ተመልካቾቻችን አሁን ደግሞ ወደ መጨረሻው መረጃችን እናልፋለን። የኬንያው ፕሬዝዳንት ኡሁሩ ኬንያታ የዓለም ጤና ድርጅት የአፍሪካ ክልላዊ ዘመቻና የሎጂስቲክ ማዕከል ግንባታን አስጀመሩ። አዎ እንግዲህ ኬንያ በምስራቅ አፍሪካ ድንገተኛ አደጋ የሚገጥማቸውን ሀገራት ለመደገፍ የሎጂስቲክ ማዕከል ግንባታ እንዲደረግባቸው ከተመረጡ 3 የአፍሪካ ሀገራት መካከል አንዷ ናት። ቶክሮች ያዘጋጀዋል። ወደሱ እንለፍ። የኬንያ ፕሬዝዳንት ኡሁሩ ኬንያታ የዓለም ጤና ድርጅት የአፍሪካ ክልላዊ ኦፕሬሽንና የሎጂስቲክ ማዕከል ግንባታ አስጀመሩ። በኪያምቡ ካውንቲ በሚገኘው በኬንያታ ዩኒቨርሲቲ ሬፈራልና የመረመር ሆስፒታል ተቋሙን የመመሰረት ስነ ስርዓት ሲመሩ ፕሬዝዳንት ኬንያታ የዓለም ጤና ድርጅት በኬንያ የድንገተኛ አደጋ ማዕከልን ለማቋቋም ያደረገውን ውሳኔ አስደሳች ብለውታል። ኬንያ በምስራቅ አፍሪካ ድንገተኛ አደጋ ያለባቸው ሀገራት ለመደገፍ የሎጂስቲክ ማዕከልን እንዲያስተናግዱ ከተመረጡ 3 የአፍሪካ ሀገራት አንዷ ነች። የኬንያ ፕሬዝዳንት እንደገለጹት የማዕከሉ ስራ መጀመርን ለማመቻቸት መንግስት 5 ሚሊዮን ዶላር ድጋፍ አድርጓል። ማዕከሉን ሙሉ በሙሉ ተግባራዊ ለማድረግ ተጨማሪ ግብዓቶችን በማፈላለግ ከሌሎች የልማት አጋሮች ጋር ተባብረን እንቀጥላለን ብሏል። We have also committed $5 million. ለሆስፒታሉ ግንባታ መንግስት 5 ሚሊዮን ዶላር ድጋፍ አድርጓል። የዓለም ጤና ድርጅትም ያደረገው ድጋፍ ጠንካራ አፍሪካን ለመገንባት ስለሚያግዝ ምስጋናዬንና አድናቆቴን መግለጽ እፈልጋለሁ። የዓለም ጤና ድርጅት የአፍሪካ ቢሮ በኬንያ የድንገተኛ አደጋ ማዕከልን ለማጠናከርና ለማስፋፋት ለጤና ድንገተኛ አደጋዎች ከፍተኛ ጥራት ያላቸውን ምላሾች ለማስተናገድ ይረዳል ሲሉ ፕሬዝዳንቱ ተናግሯል። To help us improve healthcare not just in Kenya. በኬንያ የድንገተኛ አደጋ ማዕከል በመከፈቱ ከጊዜ ወደ ጊዜ እየጨመረ ያለውን ውስብስብ የሆነውን የጤና ድንገተኛ አደጋዎችን ይቀርፋል። በተጨማሪ የኬንያ መንግስት ለዓለም ጤና ድርጅት ከኪራይ ነጻ የቢሮ ቦታ በመስጠትና ዝግጅቱን ለማስጀመር እስከ 150 የሚደርሱ የድንገተኛ ክፍሎችን አዘጋጅቷል። ሴኔጋልና ናይጄሪያ የዓለም ጤና ድርጅት ማዕከልን እንዲያስተናግዱ የተመረጡ ሌሎች 2 የአፍሪካ ሀገራት ሲሆኑ እነዚህ በመስራቅ አፍሪካ የሚያጋጥሙ የህክምና ቁሶችን የመቋቋም አቅም ያላቸው የድንገተኛ ህክምና ስልጠና የለቀት ማዕከል እንደሚሆኑ ኬሲኤን ዘግቧል። ተመልካቾቻችን ከኢትዮጵያ ቴሌቪዥን ከአንድ ሰዓት እስከ 2:30 በተለያዩ መረጃዎች ከእናንተ ጋር ቆይታ አድርገናል። እናንተም ጊዜያችሁን ስለሰጣችሁን እናመሰግናለን። እስከ 2:30 ዘለግ ብለናል። ለነበረን ቆይታ ከልብ እናመሰግናለን። ጌታቸው ይግዞና ኤልሻዳይ ወንድማገኝ የዛሬውን ጤና ይስጥልን ኢትዮጵያ መሰናዶ መራን። ጤና ይስጥልን። ብሩህ ቀን። የተለያዩ እምነቶች መኖሪያ፣ ሰው ሰራሽ፣ ተፈጥሯዊና ታሪካዊ ቅርሶች መገኛ፣ የአብሮነትና የመቻቻል ተምሳሌት ኢትዮጵያ።
ቀደምት ሃይማኖቶች አገር በቀል እምነቶች ተስማምተው ተከባብረው በነጻነት ይኖሩባታል።